سلام تينا استلن تمركاشو تشاتشن يا كتاسريتش تويتاتشن جمرال زاري ويتيم نادرغو با اباي ونتوش لينو تكرتا درغن ويتيم نادرغو انغري يا تالاق ايتوبيا هداسي غدو يا وها موليت يا راتنيا زورو وها موليتون انغري با وجيتا مانت مارتنو سمون تتناقوال انغري با اباي لي يالن يمتقم مبتاچننم انغري كوديو جمرنال مالتنو انغري اباي لايتوبيان كوديو ببزو مركو تاسفا هونو يميتطبق نو عندنا كبرهان انصار كايل كمامنچات انصار بليلا بكل دغمو ي انشلالن يميلون يمياساينا ايتوبيان براساچو اقم براساچو بالمويا براساچو فاينانس مادرك اندميچلو ياسايو بت عندو تلقو ي دل هاولت نو مالت انشلالن نا انغدي አሁንም አልተጠናቀቀም ኢትዮጵያውያን የሚሳተፉበት አንድ ትልቅ ፕሮጀክት ነውና እሱ ለእንግዲህ ትኩረት አድርገን ውይይት የምናደርገን የሚሆነው በተለይ ታላቁ የኢትዮጵያ ህዳሴ ግድብ አሁናዊ ኡነታዎች ምንድናቸው የሚሉና በአባይ ላይ የመጠቀም መብታችን እስከምን ድረስ የሚሆን ሐሳቦች ያነሳን ቆይታ የምናደርገን የሚሆነው እንግዲህ በዚህ ላይ ሐሳብ አስተያየት እንደዚሁም ጥያቄ ያለው በ011 27 04 235 ላይ ደውላችሁ ጥያቄ ሐሳብ አስተያየት እንደዚሁም ተዘታችሁንና መሆን አለበት የሚሉትንም ተሳትፏችንም ጭምር የምናነሳበት በመሆኑ መሳተፍ ትችላላችሁ ማለት ነው። የዛሬ እንግዳችን አቶ ያሪድ ሙላት ይባላሉ። የግድብ መሐንዲስ ባለሙያና ደራሲ ናቸው። ከሳቸው ጋር ነው ቆይታ እናደርገው። አብራችሁን ቆዩ። መልካም ወደ ውይይታችን መጣና እንኳን ደህና መጣችሁ ያሪድ። እንኳን ደህና ቆያችሁኝ አመሰግናለሁ። እንግዲህ ዛሬ ውይይት እናደርገው ሳፋስ እናደርገው ያባይ ኡነታዎች ላይ ትኩረት አድርገን ውይይት እናደርጋለን። እንደዚሁም ደግሞ ባባይ ውስጥ አንዱ ትልቁ ፕሮጀክታችን ደግሞ የታላቁ የኢትዮጵያ ህዳሴ ግድብ ነውና እሱ ላይም ትኩረት አድርገን ውይይት እናደርግ ነው የሚሆነው። ባንኝነት ግን እንደው አሁን የአራተኛው ዙር የውሃ ሙሊት ሰሞኑን ያጠናቀቅንበት ጊዜ ነው። ሁላችንም የተደሰትንበት አንድ ትልቅ ኡነታ ነው እንግዲህ ነገርግና አጠቃላይ የታላቁ ኢትዮጵያ ህዳሴ ግድብ አሁን ላይ እዚህ ላይ ለመደረሱ ብዙ ሂደቶች ያሳለፈበት ነው ባለፉት 12 አመታት ማለት ነውና የነበረውን ሂደት በተወሰነ ደረጃ በተለይ ጅማሮ እናንሳስኪ ጅማሮ ላይ ምን አይነት እይታ ነበረው እንግዲህ ሳንጠብቅ ነበር ፕሮጀክቱ ሆኖ የሆነውና እዛ ላይ የነበሩ ስሜቶችን የተወሰነ አንስተን ወደ አሁን እንደምጣ። እንግዲህ ስለ አባይ የጅማሮ ወቅት የ2003 መጋቢት ላይ እንደምናስታውሰው ሁላችንም ኢትዮጵያውያን ታላቅ ጊዜና ወቅት ነበር ያ ጊዜ። እንደው ከሱ ቀደም ብሎ ያሉ አንዳንድ ነገሮችን ማየት ጥሩ ነው። እዛ ጋር የተንጸባረቁት ስሜቶችና እዛ ጋር የታዩት የህዝቡ ስሜቶች ቀደም ካለው ጊዜ ጀምሮ የነበሩ ቁጭቶች ናቸው። እንግዲህ ኢትዮጵያውያን አባይ ወንዝን ለመጠቀም ከዘመናት በፊት ሙከራ ማድረግ ጀምረን ነበር። ለምሳሌ 1917 ላይ ሀኪም ወርቅነህ የሚባሉ የኢትዮጵያ መንግስት ባለስልጣን አሜሪካ ሀገር ሄደው ኳይት ከሚባል የአሜሪካ ኢንጂነሪንግ ካምፓኒ ጋር ንግግር ሁሉ አድርገው ነበር። ከዛ ጊዜ ጀምሮ በአባይ ወንዝና አባይ ተፋሰስ ላይ ስለሚገነቡ የውሃ ተቋማት ዲስከስ አድርገው ወይም ተወያይተው ነበርና ከዛ ጊዜ ጀምሮ የኢትዮጵያውያን መንግስታት የኢትዮጵያ ተውልድ በጠቅላላ በአባይ የመጠቀም ፍላጎት ከፍተኛ ነበርና ያ ጊዜ ያ አመታት ያ 100 አመት ካለፈ በኋላ እንግዲህ 2003 አመተ ምህረት መጋቢት ላይ እንደምናስታውሰው ቀደም ብሎም ፕሮጀክት ኤክስ በተለያየ ኮድ የኢትዮጵያ መንግስት በጊዜ የነበረው አስተዳደርና ባለስልጣናት ፕሮጀክት ኤክስ በሚል ኮድ ይዘውት ቀድመው ያሰቡበት ምክንያቱም ያንን መጀመር መጨረስ ለመጨረስ ካልሆነ ፋይዳው እንብዛም ይሆናል። ስለዚህ ከተጀመረ አይቀር ማለቅ ስላለበት ቀደም ብሎ ዝግጅት ስለሚያስፈልገው ቀደም ብለው ሲዘጋጁበት ሲያስቡበት ቆይተን 2003 መጋቢት ላይ እንግዲህ የመሰረት ድንጋይ ተጣለ ማለት ነው። ኢትዮጵያውያን እንደምናስታውሰው ከፍተኛ የሆነ ንቅናቄ ነበር። ሁሉም ኢትዮጵያዊ እናቶች ወጣቶች የሁሉም ማህበረሰብ ክፍል በሰልፍ እየወጣ ያለውን ሳንቲም ያለውን ብር ያለውን ገንዘብ ሁሉ ያወጣ በጸሎት በጉልበት ሁሉ ለመርዳት እስከ ቁርጠኝነት እስከሚያሳይ ድረስ ህዝቡ ከፍተኛ የሆነ ንቅናቄ ያሳየበት ወቅት ነበር። ወዲያው ኢትዮጵያም ወደ ስራ የገባችበት ወቅት ነበር።
እንግዲህ እዛ ጊዜ ይሄንን አባይ ላይ የሚሰራውን መሰረተ ልማት ወይም የውሃ ተቋም እንዳንጠቀም እንዳይቀጥል ከዛም በፊት የነበሩ ጫናዎች ነበሩ ቀጥሎና ያቻለን ግን የዛ ጊዜ የነበረው አካሄድ ነበር በተለይ ይሄ እንዳይገነባ የሚፈልጉ ኃይሎች በጣም ሲጠቀሙበት የነበረው ኢትዮጵያን ገንዘብ ማሳጣት ከኢንተርናሽናል ከሆኑ የገንዘብ ተቋማት ገንዘብ እንዳታገኝ ማድረግ ሌላው ደግሞ በጣም በሚገርም ሁኔታ ኢትዮጵያውያን ይጀምሩታል እንጂ አይጨርሱትም የሚል መዘናጋት ታይባቸዋል አንድም ገንዘብ እናሳጣቸዋለን ሌላው ደግሞ ቴክኒካሊም ካፓብል ስላልሆኑ ብቁ ስላልሆኑ ብቁ መሐንዲሶች ስለሌላቸው ህዝቡም እንደዛ አይነት ንቅናቄ ስላልተጠበቀበት እና ይቀጥሏልም የሚል ነገር ስለሌለ የተወሰነ መዘናጋት በዚህ ረገድ ታይባቸዋል ያንን ከግምት ውስጥ በማስገባት ስለዚህ ስራው ተጀመረ ማለት ነው በእንደዚህ አይነት ድባብ በእንደዚህ አይነት ስሜት ነበር ግድቡ የተጀመረው ኢትዮጵያውያን ግን ከዛ ጊዜ ጀምሮ እስካሁን ድረስ ጭራሽ የሚገል ጭራሽ የሚጨምር ጭራሽ የሚቀጥል ነገር ነው እንጂ የምታይባቸው የምታይብን ኢትዮጵያውያን ህዝብ ላይ የሚቀንስ ነገር አልታየም ማለት ነው ከዛ በኋላ የግድቡን ግንባታ የማይፈልጉ የውጭ ኃይሎችም የተለያዩ መንገዶች ይጠቀሙ ነበር ኢትዮጵያውያን ግን በረታን ተነከረን እና እንግዲህ እንደምናየው ላለፉት 4 አመታት በተከታታይ ከፍተኛ የሆነ የውሃ መጠን 44 ቢሊዮን ሜትር ኪዩብ ማለት በጣም ትልቅ የውሃ መጠን ነው አሁን ያለንን በሌሎቹ የኢትዮጵያ ክፍሎች በተፈጥሮ ካገኘናቸው ሃይቆች ከግማሽ በላይ የሆነ የውሃ መጠን ይዘናል በአሁኑ ሰዓት በአባይ ግድብ ላይ ብቻ በአንድ ግድብ ላይ ብቻ ማለት ነው እናዚህ ደረጃ ላይ ደርሰናልና ጅማሮ ላይ የነበረው ስሜት ጅማሮ ላይ የነበረው ትግል ጅማሮ ላይ የነበረው የውጭ ኃይሎች ጫና በዚህ መልኩ በሁለት ፈርጅ እናየዋለን አንደኛ ኢትዮጵያውያን አይቀጥሉትም ያቀታቸዋል ቴክኒካሊ ፌል ያደርጋሉ አድሚኒስትሬሽኑንም አስተዳደሩንም አይችሉትም ሌላው ደግሞ ፋይናንስም እንዳያገኙ ገንዘብም እንዳያገኙ በተለያዩ ዓለም አቀፍ የገንዘብ ተቋማት ውስጥ ባሏቸው ሰዎች ተጠቅመው ገንዘብ ማሳጣት ኢትዮጵያን ተደማጭነት ማሳጣት እና ደግሞ ሶስተኛ በሚዲያ ላይም በመውጣት የተለያዩ ጫናዎች ስለ ግድቡ አሉታዊ ነገሮችን በማውራት ግድቡ ጥሩ ያልሆነ ዲዛይን እንደተሰራለት ጥሩ ያልሆነ ቦታ ላይ እንደተቀመጠ አይነት ጫናዎች መፍጠር ይሄ እንደው አፍሪካውያን ባለሙያዎች እነሱ እንግዲህ ከዚህ ረገድ አንጻር ግብጽ ውስጥ ያሉ የኢትዮጵያን እድገት የማይፈልጉ ኃይሎች አሉ እነሱም በመጠቀም ብቻ አይደለም አውሮፓውያንንም አሜሪካውያንንም ኤዥያውያንንም ባለሙያዎች በመጠቀም አሉታዊ ተጽኖ ለመፍጠር ሙከራ ታደርጋለና አድርገዋል በዚህ ሶስት ፈርጅ ላይ የተመሰረተ ጫና ለመፍጠር ሞክረዋል ጅማሮ ላይ ማለት ነው በተለይ በጅማሮ ላይ ብዙ ጫናዎች አሉት ማለት ላይም እንደዚህ ጫናዎች የበረከቱበት ሁኔታ ነው የነበረውና በዚህ ውስጥ ግን ከዚህ ቀደም እንግዲህ በተለይ ብዙ ፕሮጀክቶቻችን ያለ አፈጻጸሞች ምን መለከተው ነው የመውጣት ሞረዶች እና በታቀደላቸው ጊዜም የማይጠናቀቁበት ሁኔታ በመኖሩና ብዙ ጊዜ ደግሞ ፕሮጀክቶች ፋይናንሳቸው ከውጭ እርዳታና እንደዚሁም በብድር ላይ የሚከናወኑ በመሆኑ አይችሉም የሚለውን ሳቢ ከዛም የሚመነጭ ነው የተወሰነም የነበረው ሂደት ላይ እውነታም ስለነበራቸው ማለት ነው ከዛ በኋላ ግን ኢትዮጵያን በተለይ እንግዲህ ፕሮጀክት ሲጀመርም አይታወቀው ነበር ፕሮጀክት ኤክስ ተብሎ ነው የጀመረው ነገር ግን ለክፋ ከሆነ በኋላ ደግሞ ኢትዮጵያን ምንድነው ወዴት ነው የሚለውን ሳይሆን ለዘመናት ቁጭት ውስጥ ስለነበሩ ሁላችንም እንግዲህ በተለይ በአባይ ላይ ሌሎች ወንዞቻችን ላይ ሁሉ ጊዜ ምን ስንመምን መለከተውና ያያየንም ደግሞ ስራል ተጠቀምንበት ሁሉም ቁጭት ላይ ነው ትውልዱ በሙሉ ማለት ነው ግን የነበረው ተሳትፎ ደግሞ እጅግ በጣም ገራሚ ነበር ከፋይናንስ አቅርቦት አንፃርም በራስ አቅም ብዙዎች የተሳተፉበት ነው ከህፃናት እስከ የባለሙያውም እንደዚሁና የተገኘው ተሞክሮ ምንድነው በተለይ በባለሙያው ደረጃ ስኪን መልከት የተወሰነ ምክንያቱም ብዙዎቹ ኢትዮጵያውያን ራሳቸው መሐንዲሶቹ አብዛኛው ኢትዮጵያውያን ናቸው በራሳቸው አቅም የሚሰራበት ነው ብዙ ከ5000 በላይ ወጣቶች ራሱ የሚሳተፉበት ፕሮጀክት ነው እዛው ግድቡ ላይ ማለት ነውና ምን ማለት ነው የሚለውና ለቀጣይ ፕሮጀክቶቻችን ራሱ ከሙያና ባለሙያን ከማፍራት አንፃር ሚኖሩን ፋይዳም የተወሰነ ነው በትክክል እንደው ቁጭቱ ላይ አንድ ነገር ላክልና ወደ ጠየቀኝ ጥያቄ ልምጣ እንግዲህ ኢትዮጵያውያን በአባይ ላይ አለመጠቀማችን እንዲቆጩን ያደረጉ ማሳያዎች አሉ በታሪክ በጣም ብዙ ማሳያዎች አሉ
ለምሳሌ አንዱ የ1977 ተራህብ ነው ግብጾች ከአንድ 10 አመት በፊት አስቀድመው አስዋን ሃይ የሚባለውን ግድብ ጨርሰው ለ10 አመት አከባቢ ተጠቅመው ውሃ ይዘው ነበር ኢትዮጵያውያን እንግዲህ እናስተውሰዋለን 77 ላይ የነበረውን ነገር 22 የአፍሪካ ሀገራት ከፍተኛ የሆነ ድርቅ ውስጥ የተጋለጡበት ነበር ኢትዮጵያንም ጨምሮ ማለት ነው አባይ ወንዝ ላይም የውሃ መጠን የቀነሰበት ወቅት ነበር ለምሳሌ ግብጽ ጋሲ ደርስ ውሃው 42 ቢሊዮን ኪዩቢክ ሜትር ብቻ የነበረበት ወቅት ነበር ከግማሽ አንሶ ማለት ነውና የዛ ጊዜ እነሱ ቀደም እንዳልኩ አስቀድመው አስዋን ግድብን ገንብተው ስለነበረ የተወሰነ የኃይል እጥረት የተወሰነ የህል እጥረት ብቻ ነው እንጂ ያጋጠማቸው ከዛ የከፋ ጉዳት አላጋጠማቸውም ኢትዮጵያውያንስ 1.2 ሚሊዮን ህዝብ አካባቢ ድረስ የሚገመት ወንድምና አቶቻችንን ያጣ ነው እና እነዚህ ቁጭቶች ነው ወደዚህ የመሩን እኔ ተማሪ ሆኜ ቀደም እንዳልከው የኢትዮጵያን ይመሩ የነበሩ ባለ ስልጣኖች በወቅቱ መተው አዋሳ ዩኒቨርሲቲ ፕሮጀክት ኤክስ በሚል የሚያመነጨው የኃይል ይሄን ያህል ነው የሚል አቅርበውልን ነበርና ያው ለሴኩሪቲ ለደህንነትም ፐርፐዝ አልተነገረንም ነበር ግን በጣም ተማሪ ሆነን እኔ የውሃ ነው የመጀመሪያ ዲግሪም በመስኖና በውሃ ሀብት ነው የተመረኩት ከፍተኛ የሆነ የመነቃቃትና መነሳሳት ምን ይሆን የሚል ጉጉትና ስሜት ፈጥሮብን ነበር ቀጥታ ወደ ስራው ነው የገባነውና ቀደም እንዳልኩ ይሄ ግድብ እንዳይገነባ የፈለጉ ኃይሎች አንድ እንደ ተስፋ አድርገው ይዘውት የነበረው ቴክኒካሊ ብቁ አይደሉም አስተዳደሩንም አይችሉትም የሚል ነገር ነበር ተበቃቸው ከ2009 እና 10 በኋላ ደግሞ የተለዩ ስትራቴጂዎችን ሲጠቀሙ ተጀመረ እንደውም አብረን አስተዳደሩም ጽፈት ቤቱን አብረን እንደምራይን የሚል አው ጥያቄም ነበራቸው እና ምን ቀጥል ምን ጨርስ ውሃም ይዝልን አይመስላቸውም ነበር ነገር ግን ባለው ሂደት እዚህ ደረጃ ደርሰናልና ይሄ ምን ፋይዳ አለው እንደው ቴክኒካሊ ሙያዊ እና አስተዳደራዊ ብቃትን የኢትዮጵያውያን መሐንዲሶችን ብቃት ከማሳደግ አንፃር ምን ፋይዳ አለው ካልከኝ እንግዲህ መጀመሪያ የሚፈታው የሰው ልጅ አእምሮ ነው ሳይኮሎጂው ነው አንዲት ጥሩ ምሳሌ አለች ለምሳሌ ብዙዎቻችን መናቃት ልጅ ሆኖ ታስሮ በቀጭን ገመድ የታሰረ ዝሆን ትልቅ ሆኖም ከገመዱ ሚለይ ያችን ገመድ የሚበጥስ አይመስለውም አእምሮ ነው የሚታሰረው አትችልም እና አልችልም ብለህ ስትቀመጥ ትታሰራለህ ኢትዮጵያውያን ግን አሁን ቻለ ለዘመናት የሚፈሰውን ይሄንን የሚያክል ታላቅ ወንዛችንን አቆም ነው ገደብ ነው ለአራት ተከታታይ ዘመናት አመታት ክረምት ላይ ውሃ እንዲያቆር አደረግ ነው ይሄ ትልቅ ብቃት ትልቅ ነገር ይጠይቃልና ከዚህ በኋላ የተለያዩ ፕሮጀክቶች ቢነደፉ እንደ ህዝብ እንደ መንግስት እንችላለን መስራት እንችላለን ማድረግ እንችላለን የሚል የአይምሮ ይሄ ሳይኮሎጂካል ነጻነት አንዳንዴ እኮ ብቃት ብቻ ትርጉም የለውም ስኪል ኖሮ ብቃት ኖሮ ሙያው ኖሮ ኢምፕሊመንት ማድረግ መተግበር እኮ አትችልም ለምን በቃ አልችልም የሚል አምሮ ውስጥ ሲቀመጥ ካሰርከው ራስክን አምሮ ሆኖ ነፃ የሚሆነው እና ሌላው ደግሞ ትልቁ እንደው ሲጠቀሙበት የኖሩት ኢትዮጵያውያንን በመለያየት በመከፋፈል ይሄ ግድብ ደግሞ ሁላችንንም አንድ አደረገን እንደው እኔ በጣም አስተውሳለሁ የመጀመሪያው ሙሌት ሲከናወን ሁለት እናቶች ደውለው ነበር እኔ ጋር ምናልባት ስለ ግድብ የኔን ያህል ያውቁ ይችላሉ ድልድይና ግድብ ልዩነቱ ምን እንደሆነ በደንብ ግለጹ ቢባሉ ላይገልጹ ይችላሉ ውሃው ግን እንደተገደበ እንደተያዘ ገብቷቸዋል እና አንዲት እናት እንደውም ደውለውልኝ እንትን ፈንዲሻ አፍክተው ቡና አፍልተው ልጆቻቸውን የጠበቁ ሁሉ እናቶች አሉ እና ይሄ ፕሮጀክት በዚህ ደረጃ የወጣቶቻችን የልጆቻችንን የእናቶቻችንን ተስፋና ልብ ከፍ ያደረገ ፕሮጀክት ነው ደሞ አንድ ያደረገን ፕሮጀክት ነው እንግዲህ ኢትዮጵያውያኖች እጅ ለእጅ ተያይዘን ማንኛውንም ፕሮጀክት ወደ ፍጻሜ ማድረስ ማቀድ መተግበር መጀመር ብቻ ሳይሆን ወደ ፍጻሜ ወደ ሪያሊቲ ወደ እውነታ ማድረስ እንችላለን የሚለውን ፋይዳ አምሮአችን ውስጥ ያስቀመጠ ሂደት ነው አልፈን የመጣንበት ማለት ነው በተለይ በዚህ ስራ ላይ ፕሮጀክት ላይ የሚሰማራ ሁሉም ወጣት እንደዚሁም የሚሳተፍ ኢትዮጵያን በሙሉ ማለት ነው ሁሉም ቁጭት ነው አንደኛው ምክንያቱም ሁሉም እናቱን ሲመለከት በ
ኃይል አቅርቦት እጥረት ምክንያት ምናልባት እንግዲህ ኃይል ምናገኝበት መንገድ ከማገዶ ነው ምንመለከተው ነው የብዙዎች እናት አይን በጭስ ምክንያት እንግዲህ ብዙ ችግር እንደወደቀ ምንመለከተው ነው እንደው የአልጀዚራን ዶክመንተሪ እንኳን በተመለከተው ባንድ ወቅት የሰሩትን የሁለቱን ሀገራት ንጽጽር ስንመለከተው በዛኛው ቅንጦት በእኛ በኩል ያሉ እናቶች ደግሞ እንደው የማይታሰብ እስኪመስል ድረስ ነው ዛሬም ድረስ እንግዲህ 60% የኃይል አቅርቦት ማያገኝ ነው ምናልባት 40% ምንለውም እየተቆራረጠ ነው ሊሆን የሚችለው በእኔ ሳቢ ማለት ነው እና በተለይ በአባይና በአባይ ተፋሰስ አካባቢ ላይ ያሉ እናቶች ወይም አርሶ አደሩም ጭምር ዛሬም ድረስ ምንመለከተው ምናልባትም የኃይል አቅርቦት የሚያገኙ ውሃው ሲሞላ ይዞት በሚሄደው ማገዶ እሱ ጋር ታግሎ በሚያወጣው በብዙ ችግሮች ውስጥ ሆኖ ነው እና ኢትዮጵያን ከዚህ የሚያገኙት ትርፍ ብዙ ነው ብዬ አስባለሁኝ ግን አሁን ይህ ሂሳቤ አሁን ለደረስንበት ትልቅ ነገር ይዞ ልመጣል በያስባሉ በአንደኛ በኩል ይሄ የህዝቡን አንድነት በብሔራዊ ጉዳዮች በአንድነት ጉዳዮችና ሀገራዊ በሆነ ጉዳዮች ኢትዮጵያን ያላችሁን ተስስርም የሚያሳይ ነው ከዚህ ቀደም በጦርነትና መሰል ሁኔታዎች ላይ ሁሉ ሆብሎ እንደሚሳተፈው በዚህኛው ደግሞ በፕሮጀክቶች ላይ መሰል ሁኔታዎችን ያመጣ ነውና አሁን ያለንበትን ሁኔታ እስኪ እንመልከተው ደግሞ ከጀመረበት በኋላ ሂደቱም ወጣውረዶች አሉ። ትልቅ ፕሮጀክት ነው በነገራችን ላይ በራስ አቅም እንችላለን ብለን የጀመርነው ከትንሽ ፕሮጀክት አይደለም ከትልቁ ነው የጀመርነው ምናልባትም በአፍሪካ የመጀመሪያ የሚሆነው ግድብ ነው ሲጠናቀቅ። በዚህ መሐከል እንግዲህ መሐል ላይም ወጣውረዶች ነበሩ ሲተሰኑ ፕሮጀክቱ ላይም የመጓተት ማለት ነው የነበሩ ሂደቶችን እስኪ እናያቸው። እንግዲህ ይሄ ግድብ እና እዚህ ወንዝ ላይ ኢትዮጵያ የምታካሄዳቸው ልማቶች ትርጉማቸው አንድምታቸው ምንድነው የሚለውን መጀመሪያ ብንዳስሰው ጥሩ ነው። ሜይ ላይ ግንቦት ላይ 2023 በፈረንጆች አቆጣጠር ያለፈው ግንቦት ላይ እንደው ይሄ ግድብ እንዳይገነባ የሚፈልጉ ግብጽ ወንድሞቻችን አብዛኛው የግብጽ ወንድም የኢትዮጵያን እድገት አብሮ የሚፈልግ ነው በያምናለው እንደው አንዳንድ ኩይ ሐሳብ ካላቸው የፖለቲካ ኃይሎች ውጪና ያወጡት መግለጫ ነበር እንደ መንግስት እንደ ግብጽ መንግስት ያወጡት መግለጫ ነበር አሳሪ ህግ ያስፈልጋል ብለው ነበር አሳሪ ህግ ያስፈልጋል ምክንያቱም ይሄ ወንዝ ለዳውንስትሪም ዩዘርስ ወይም ለታችኛው ተፋሰስ ሀገራት የህልውና ጉዳይ ነው ኤግዚስተንሻል ኢሹ ነው ይሉታል ለኢትዮጵያውያን ደግሞ የዴቨሎፕመንታል ኢሹ ነው የእድገት ትርጉም ያለው አንደምታ ያለው ፕሮጀክት ነው ይሉታል እውነት ነው ወያ ለነሱ የህልውና ለኛ ደግሞ የእድገት ይሄኮ ከእድገትና ከህልውና ጉዳይ የትኛው ነው ቅድሚያ የሚሰጠው የህልውና ጉዳይ ግን አባይ ለኢትዮጵያውያን ራሱ የህልውና ጉዳይ ነው የህልውና ጉዳይ ነው ቀደም እንዳልከው እናቶቻችን እስካሁን ድረስ እንጨት ጋር ታግለው ጭስ ጋር ታግለው አይናቸው ተጎድቶ የተመጣጠነ ምግብ ለልጆቻቸው ማብላት በማይችሉበት የኑሮ ውደት ውስጥ ነው ያለፉት እናቶቻችን እስከኛ እድሜ ድረስ ማለት ነው ቀደም እንዳልከው 40-50% የኢትዮጵያ ህዝብ ብቻ ነው የብርሃን ማግኔት የቻለው ያም እየተቆራረጠ በኃይል ጥረት እየተጎዳ ኢኮኖሚያችን ያለፈው 3-4 አመት እናስተውሰዋለን የኃይል ጥረት አጋጥሞን ምን ያህል ተጎድቶ እንደነበረ እና በዚህ መንገድ ስናስበው ስናየው ፋይዳው ከፍተኛ ነው እና ለኢትዮጵያውያንም ይሄ አባይ ግድብ የህልውና ጉዳይ ነው የህልውና ጉዳይ ነው በዚህ ማየቱ ተገቢ ይመስለኛል። ጥሩ ስልክ አለን። ሄሎ ጤና ይስጥልን። ሄሎ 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 ጤና ይስጥልን። እንግዲህ አንተንም እንግዳችንንም ትውቱ ደራሲ ነክ ድባለሞያ እዛችሁ ስለመጣችሁ እጅጋ መሰግናለሁ። አስራለቃብነት በትኩ ከአዲስ አበባ ገባው። እንግዲህ ይሄ ያወር ያመት ጥሩ የብጻት ዜና ይሰማንበት ያየንበት ተዳታችን እንደተባለው የህልውና ጉዳይ ነውና እንግዲህ ብዙም አይችሉትም የትም አይደርሱም ተብሎ ከዚህ በፊት ማቀብ ከመጣል ገንዘብ አለመጣት ብዙ ተግዳሮት ብዙ በአምስት አመት በስድስት አመት እንጨርሳለን እንደዚህም ደረጃ ሲደርስ ተዳታቸው ጀምሮ ብዙ ችግሮች እንደነበሩበት ይታወቃል። አሁን ግን ያው የመጨረሻው ሙሌትና ምን ደረጃ እንዳለበት በቴሌቪዥን ያየን ነውና እኛ ቀንጦት አይደለም ሌሎቹ አገሮች እነግብጽ እነምናም 100% ኃይል ምንጫቸውን ተጠቅመው ወደ ሌላ ደግሞ እናንተ አትሰሩም አይመለከታችሁ በገዛ ዳቦ ይልብልቁን አጣውት እንደሚባለው ነውና የህዳሴው ህልውናችን የራሳችን ነገር ግን ደግሞ ሁሉም ከመቀነቱ ፈቶ የጋራ አንድ ያደረገን እንደምንችል ያሳየንበት ኢትዮጵያዊነት ከዳር እስከ ዳር ያነቃነቀ እልክና ቁጭት ያመጣበት በቅድሚያ ደግሞ እዛ መስዋዕትነት እየተከፈለ ያለበት ሁኔታ ስላለ
እጅክ ክብር ለነሱ ይገባቸዋል ይሄን እየሰሩላሉ መላው ማብረሰብ ደግሞ አሁንም ምን ቆራበትና አልቋል ብለን ቁጭ ምን ልበት አይደል ብዙ የሚቀሩ እነዚህ ቴክኒካል ነው 96 70 96 97 ብዙ የሚቀሩት ነገሮች ከመጨረሻው ኃይል ውስጥ የሚባለው አስሩን ተርሚናልም አመንጭተን ይሄው ችለናል ብለን እናሳይ የሁሉም ኮሚትመንት የምሁራኑ እንደገናም ደግሞ የመላው ማህበረሰብ በቴክኒክ በድጋፍ አድርገን ይሄን ነገር ለዓለም ልናበስርበት የበለጠ መነሳሳትነት የሚያመጣበት ስለሆነ እንኳን ደስ አለን መጨረሻ ላይ ባለሙያው እርሶስ በየከተር ያደርጋሉ ይሄዱ ያይበት ሁኔታ አለ ወይ እንደ ኢትዮጵያዊ ግድብ ተመራማሪነት ሌላ ግድብ እስከዚህ መነሻ አድርገን እንዴት እንሰራለን የሚለውን ሐሳብ ቢሰጡኝ ፈልጋለሁ አመሰግናለሁ እናመሰግናለን እሺ መልካም የፕሮጀክቱ አፈጻጸም ላይ የተወሰነ ነገሮችንም እያነሳን ነበር ቅድም ነው ፕሮጀክቱ አፈጻጸም ላይ በርግጥ ትልቅ ፕሮጀክት ነው የጀመርነው ቀላል ፕሮጀክት አይደለም በአቅምም ራሳችንን እንችላለን ብለን ስንጀምር ቀደም ብለን በትናንሽ ፕሮጀክቶች ሙከራዎች ሳናደርግ ነው የጀመርነው በዛው ውስጥ የተፈጠሩ ችግሮችን ደግሞ ያረምንበትና ወደሆነ የደረስንበትን መንገድ በተወሰነ ደረጃ በእናየው ማለት ምክንያቱም ለቀጣይ ተሞክሮም ስለሚሆነን ማለት ነው እንግዲህ የነበረው ትግል ጅማሮ ላይ ቀደም ባልኩት መሰረት የውጭ ተጽዕኖ አለ አሁን አንተም እንዳልከው ፕሮጀክቱ ታላቅ ከመሆኑ አንጻር ራሱ ፈታኝ ነገሮችን ያመጣል በዛ አግባብ ነበር የተጀመረው መሃል ላይ ጅማሮ አካባቢ ላይ ሌላ ጫናዎችም ነበሩ የፕሮጀክቱን ሳይዝ እና መጠን ከመገደብ አንጻር ጫናዎች ነበሩ ነገር ግን በጊዜው የነበረ ቁርጠኛ አቋም ስለነበረ ያንን ዲፌንድ አደረጉ የነበሩ መሪዎቻችን 2003 እና 4 ላይ ከዛ በኋላ እንግዲህ ይጠብቁ የነበሩት ይሄ ቴክኒካል የሆነ የሙያ ብቃት እጥረት የተወሰነ በተለይ ከአስተዳደራዊ አካሄድ አንጻር ክፍተት ማሳየት ጀመረ በተለይ ይሄ ጄነሬተር ተርባይን የውሃ ማስተላለፊያ የብረት ስራዎች እነዚህ የሲቪል ስራውን አንቀው በሚይዙ ደረጃ የሲቪል ስራውን ማለት ይሄ የኮንክሪት ስራውን አንቆ በሚይዝ ደረጃ ስኪሆኑ ድረስ ልምድ ያልነበረው የሀገር ውስጥ ድርጅትም ስለተሰጠው በተለያዩ የፖለቲካዊ ምክንያቶች ይሄ እክል ፈጠረ እና የኢትዮጵያ ጠላቶችም ተስፋቸው የሞላላቸው መሰለ እና በዚህ መልኩ ትልቅ ክፍተት ተፈጠረበት ግድቡ 2008 2009 በአራት ዓመታት ውስጥ ኃይል ማምረት ይጀምራል ተብሎ የነበረ ግድብ 7 እና 6 አመታትን አልፎ ይሄ ነው የማይባል ደረጃ ላይ የግንባታ ደረጃ ላይ ደረሰ ማለት ነውና ይሄንን ለመፍታት ቁርጠኛ አቋም ደግሞ ተወሰደ በተለይ 2010 ላይ ከ2010 ወዲህ በሁለት መልኩ ከፍተኛ የሆነ የቁርጠኛ የሆነ የፕሮጀክት አመራር ተወሰደ ማለት ነው አንደኛ የፕሮጀክት አስተዳደር ተቀየረ እንግዲህ ፕሮጀክቶች ልማት በፖለቲካው ሊመራ ይገባል ፖለቲካው ልማትን በሚያፋጥን መልኩ ልማትን በሚያጎለብት መልኩ ነው መሆን ያለበት የፖለቲካ ፋይዳው ራሱ ልማትን ለማፋጠን ነው ቢሮክራሲውን በሚያሳጥር መንገድ ነገር ግን አንዳንድ ጊዜ እንደው እንደ ሀገር የነበሩብን ክፍተቶች ከልማቱ ይልቅ ፖለቲካውን የማስቀደም ወደዛ የማዘንበል ነገር ነበር ስለዚህ ቁርጠኛ አቋም ተወሰደና ልማቱ ላይ ፕሮጀክቱ ላይ ትኩረት ስለተሰጠ አስተዳደሩም ከፖለቲካዊ ይዘት አስተዳደሩም ከዛ ነፃ በመሆን ፕሮጀክት ተኮር ይሄ ተግባራዊ አፈጻጸም ተኮር በሚሆን መልኩ አስተዳደሩ ተቀየረ ማለት ነው አንደኛ ሁለተኛ ይሄ ብቃት የሌላቸው ተቋራጮች ብቃት የሌላቸው ባለሙያዎች ከፕሮጀክቱ ገለል እንዲሉ ወደ ሌላ እንዲያተኩሩ የማድረግ ስራም ተሰርቷል ማለት ነው ይሄም ደግሞ ቴክኒካል የሆነ ኢምፓክት ወይም ተጽዕኖ ፈጠረ ማለት ነው እና እንደምናየው ወደ ሪያሊቲ ወደ እውነታ በሁለት እና ሶስት አመታት ውስጥ መምጣት ጀመረ የኢትዮጵያ ጠላቶችም ከዛ በኋላ ስትራቴጂ ሲቀይሩ ታያለ ከዛ ቀደም እንደማንችለው ነበር የሚያምኑት እንደሚያስቡት ተስፋም ያደርጉት ከዛ በኋላ ወደ እውነታ ውሃ ወደ መያዝ እየተጠጋን መሆኑን ሲያውቁ ተጨማሪ ስትራቴጂ ጨመሩ ኢንተርናሽናል የሆኑ ዓለም አቀፍ የመንግስታት ድርጅቶች ላይ የጸጥታው ምክር ቤት ላይ የኢትዮጵያን ጉዳይ ማቅረብ እንደውም አንዳንድ ጊዜ የጦር ዛቻ ሁሉ እስከማካሄድ ድረስ ከዚህ በፊት የነበሩ የፋይናንስ ተጽዕኖዎችን ጫና በጣም ማጠንከር የውስጥ ሰላም ላይ እጅን ማስገባት ከፍተኛ የሆነ
لما ترامس إثيوبيان عندنا توان تبقى عندها تهد يوست سلامن ما نهجت نكفي دنيا هون ربرب تعال إيه من أينت ملكت يستاهل رأس ملكتنا الزعار تروس رأي تسران دوني إثيوبيا تلاتوش ما يفلقوت achievement وهم سكت إثيوبيا لا يمتى يهون عندهونا ملكت يستاهلنا بزي أقباب نو مفتي تستاو technicalم administrativeم مياويم يا بروجكت أستدادرم مفتيه تسدته وما لتنا. بالضبط من قريب بفتنات بزوس روش تسرتوا زاري لي لغة نجزي يهام وليت مكانون تشلون. إن ده تبع لهم بزوت أوردو كنا برسنو. يا دبلوماسي وش أنا بتلك بتأم كفي على نوم. كدم يا معلومات إن يهلونا وتابلنس إن أنا سنة برا. بجبس أهون السنة ملكته بزوس روش كم يكنا ونوت بمسنو رشامري تنقل بتلك كذي كابباي نسونايل بميلوت ما أتنو بزوت تتكامينة تواشون النايلن. توبي عندك مو زاريم درس بمجيب براس مثال هيدس أشون سكوندرس يالته ما الله نونا سودا مومن دنا ميهونا هو اللي ذكرم بمتى قدر كرام تنت أبك أن بمناقي نوزناب سون تصفى بمدرجة أشونو سودا مو بزوج بتوش لين دمنا ودرك تكستو بزوج لا تجري ودك وبتنه هني ثان نعلنا يا بهي تمر كاشين إحنا قرنو نان تبقى منوري لباتشو منيا ميلنا ده مو يفتحين تون قد استم ملكته هو يمنعش أوكا إثيوبيانو زاده مو تشن يتفاس ساقرات ده مو من مينت أبل كتب للبات قدرت يدرس اليوم هاي اللي ما منش أتفتش عليه من نتكلم بس هيدا توست ما أظنه جن بس أتوم كربيت إنك لاس سرق زي إنك زابل أي نو دي بس بع وها قد دا يتكلم توت كذي كده مو ها قد سلام كمت أشوا ويمو يسلم أدرج أشوا مرجول لين يمكن بيتو بيالي تصور المدرسة بزو يروبة من غير ما يساينا إيش براس من مالت نو يملمات ما بتكتب بالك خلونا موت أولا يملمات لبت بهون ساعات عنده يسوى يمبت نو قدي يمنور نزي نزي كمن لا تشوست يملمات مبت بس هو يمبت يتكتت نو أسس بيون راسو عند مبت ميقوت رايد اللموي سكزاد راس كيروس من يأكل فتاوي نو كمن اسمي منشلو نيا بالمت انكراتشن ناي دبلوماسي أك ماشو بمبرتاتو كرمن بالمسراتاتشن ويسي ميلون دكتاتي مسلم من ماربت سون ميتو سنة نيو هي جنبوت لا ياوت وتمغلة جاء هون أنت ميتا كسكاو يا باي قد دايل النسو يا هلونا لين يادمو يا بيلس أجننا ويا ميمل ما تندو هون ليبلس يا درجوت هم بلونو ميا درجوت بعلم أكفت مل كاتش فيت يتوبيا بابا يمتا كم قد داي يا كنتوت يا بيلس أجننا يا هون إقonomي يا ماشاء شال قد دايل ما درج يا النسو جن يا هلونا لا ما درج هم بلونو النسو بزام الكفريم ميا درجوت قد دايون مالتنا نقدر جن إثيوبيا هنيت عني وستي قدمت أكسان وعال يالن بيت يالفن بيت يالفن بيت يالله وشجر عندما نايونه قدي إثيوبيا وهان إني يا أباي تفاسس بتشون كهامسا بمتوا بلاي بإثيوبيا جزء مدر لا يمي ألفوني وها مي ألفو بأباي تفاسس وستنو كجمعش بلاي هون إثيوبيا وده متوا هيرات بليون متر كيوب بعمت إثيوبيا بجزء توالا يالفلوها كسوس جماش أكبابينا كذا بلا يميون باباينو ميالفو يا بتشايد اللهم قدي إثيوبيا وهاوان مهزنا مقدب كالشالج متى كم كالشالج عندنا يوهاو بحر راسو سبب ما توي إثيوبيا وها ميالفو كجولاي ويم كهملة اسكام اسكرملو سبب ما تو بزاقي زيوس يزا لكتايو شواراتوش متى كم يمياسشل مسارة المات كالجنة باج ada gaus tegak balik. Ya years awal itu tu mende menaikono. Ini pemain mahandis loh, kita leh ayu itu pihak flowchain. Sekarang begitu dress ayah Allah hono mijaya ono. Thalal lak onzoch. Ia itu pihak onzoch. Candan degizé. Kebahari aja wujud hona zero hona ukuh belau derkau thayal. Ia ya year nebret laut yang miamet atau thasanono. Nizin gudah uch setai. Ya abai leh bicara dalam. Lelo cum ia itu pihak tafasa sochlay. مسارة المات ما جنبات يهلونا قدينه ليه؟ ملص بطلوا إن حساب سلك سلال لأنه. إيشي؟ لو تناستلن. لو. نتوك. كادير أبسوه بالالو كمايكلاوي إثيوبيا هدية زول. مرحبا. إنغريز سل تلاقو إثيوبيا داسة قديب نويا ويتي يادرقني لأنه. تيجي حساب سات كلام ما كتالي شلالو. آه إنغدي. Pertama dah sembilan program no, yang nyaa armaci ni hone, bandraci ni hone program no, ya terbaca allah cut.
የኛን የማልማትን ጥያቄ የሚመልስ የሚያስፈነድቅ ከድህነት የሚያወጣ አንድ የኛ የጋራ ፕሮጀክት ነው ብለን ነው የምናምነው። እና በዚህ ሁኔታ የምንጫጫ እያታንጫጫ እያለም ሁሉ ባለው ሁኔታ በዲፕሎማሲያዊም ሁኔታ ቀና ልንል የምንችለው ከዚህ በትክክለኛው ከህዳሴ ግድብ ማብራት ብቻም ሳይሆን ከሱ የሚገኘውን ነገር ብዙ ነገር ማግኘት የምንችልበትን እየወጠንን የጋራ ስራችንን ማናቆም ቢሆን እና እንግዲህ ባለን ሪሶርስ በዚህ በውሃ የማልማቱን ይግድ ይዘን የምንሄደው አካሄድ ነገ ብልጽግናችንን ይሁን የሚያደርግ መሆኑን የሚታየኝ ነው ነገሩ። እና አሁን አብዛኛውን ወጣት ጀኔሬሽን ባለበት አብዛኛው ህብረተሰብ ባለበት 70% የሚሆን ወጣት ባለበት ሀገር ላይ ፍርሃት በሞላበት ሀገር ላይ ስራን እድል ከመፍጠር አንጻር ትልቅ ሚና የሚጫወት ፕሮጀክት ነው ብዬ ነው የሚያምነው። ምክንያቱም ፓወር አለ ማለት ስራ አለ ማለት ሁሉንም ስራ ላይ ያስገባል ማለት አሳ አለ ማለት ጉብኝት ማድረግ የሚቻልበት ባይልና ቱሪዝም ወይንም ኤችኤስ አልባው ኢንዱስትሪ በዛም ሁሉ ላይ ከማብራት ባሻገር ማሰብ ያለብን ዘመን ላይ ነው ያለ ነው። በጣም ደስታ ችሮናል። እንግዲህ እየተሰጠም ያለው መግለጫ ውስጣችን ቁጭ ብለን ነው እየሰማን ያለ ነው እና ደስ የሚል ነው። ብዙ ማይግሬት የሚያደርገውን ወጣት ያስቀርልናል። ነገ ተስፋችን የለመለማ ነው የሚል ነገር ነው ያለን እና የመለማት እንትናችንን ገና እንደውም ይሄ ሳያልቅ ሌላ ፕሮጀክት ሁሉ መስራት የሚገባበት ጊዜ ነው ይሄ ነው የሚያምነው። ይሄ አስተሳስሮናል። እንደገና እያዋጣን ከኪሳችን እያወጣን የሚንሰራ ሌላ ፕሮጀክት እንደገና ይሄ ሳያልቅ መጀመር አለበት የሚል ነገር ነው ያለኝ። ከዛ ከማብራቱ ባሻገር ከሌላውም ነገር ባሻገር ከሁሉም ነገር ባሻገር በእንስሳቱም ላይ ፉድ ሴኩሪቲም ላይ በሁሉም ነገር ላይ የሚሰራበትን እቅድ ታይዞ በዚህ በአባይ ብቻ ማለማት የምንችለውን ማሰራት አለበት የሚል ነገር አለኝ እና በጣም ስለ እያደረጋችሁ ያላችሁትን በጣም እየሰማን ነው። ደስ የሚል ነው። የሚያምር ነው። ተስፋ የሚጭር ነው። ከድህነታችን ቀና የምንበት ዘመን የመጣ ይመስለኛል። እሺ እሺ፣ ሀሳቦትን ወስደናል። በጣም ነው የምናመሰግነው። ተመልሰን እንግዲህ ውይይታችንን እንቀጥላለን። አሁን የአራት ሰዓት ዜና ስለደረሰ ነው። ተመልሰን ውይይታችንን እንቀጥላለን። ተመልካቾቻችን ወደ ውይይታችን ተመልሰናል። ውይይት እያደረግን ያለ ነው እንግዲህ ስለ ታላቁ የኢትዮጵያ ህዳሴ ግድብ ነው። እንግዲህ እዚህ ላይ ሀሳብ፣ አስተያየት እንደዚሁም ጥያቄ ካላችሁ በ0127042325 ላይ ደውላችሁ መሳተፍ ትችላላችሁ። አጠቃላይ ስለ ህዝቡ ተሳትፎ እና በተለይ በታላቁ የኢትዮጵያ ህዳሴ ግድብ ማለት ነው ባለፉት 12 ዓመታት ውስጥ የህብረተሰቡ ተሳትፎ በብዙ መልኩ የሚገለጽ ነው። በዚህ ውስጥ በገንዘቡም በሙያውም በብዙ መልኩ እንግዲህ ሲሳተፍ ቆይቷል። አጠቃላይ ተሳትፎውን አስመልክተው የታላቁ የኢትዮጵያ ህዳሴ ግድብ የህዝባዊ ተሳትፎ አስተባባሪ ጽህፈት ቤት ምክትል ኃላፊ ወይዘሮ ፍቅርተ ታምር በስልክ መስመራችን ላይ ይገኛሉ። ጤና ይስጥልን ወይዘሮ ፍቅርተ። ጤና ይስጥልን። መልካም። እንግዲህ የታላቁ የኢትዮጵያ ህዳሴ ግድብ ለአራተኛ ዙር ማለት ነው የውሃ ሙሌቱን በውጤታማነት አጠናቋል። እዚህ ለመድረሱ እንግዲህ የህዝቡ ተሳትፎ በብዙ መልኩ የሚገለጽ ነው እና አጠቃላይ በጽህፈት ቤታችሁም እንደው የህዝቡ ተሳትፎ ምን ይመስላል? ዛሬ ግድቡ እዚህ ለመድረሱ የህብረተሰቡ ተሳትፎ በብዙ መልኩ የሚገለጽ ስለሆነ ማለት ነው። አመሰግናለሁ። እንግዲህ እንደተባለው ይህ ግድብ በመንግስትና በህዝብ ከፍተኛ ተሳትፎ እየተገነባ ያለ ግድብ ነው። ያው ህዝቡ እንደሚታወቀው ላለፉት 12 ዓመታት ወደ 13ኛ ዓመት እየተደጋ ነው ለማፈለስ በጉልበቱ፣ በገንዘቡ፣ በእውቀቱ፣ በጊዜው የሚቻለውን ሁሉ ድጋፍ ሲያደርግ ቆይቷል። እንግዲህ ለአብነት ለመውሰድ ባለፉት 12 ዓመታት በገንዘብ እንኳን ብንወስድ ወደ 18.23 ቢሊዮን ብር ነው የተሰበሰበው። ይሄ እንግዲህ ቀላል ገንዘብ አይደለም። ይሄ ማህበረሰብ ክፍል በተለያዩ ፕላትፎርሞች
ከዝቅተኛ እስከ ከፍተኛ ገቢ ያለው ከትልቅ እስከ ትንሽ ከምሁር እስከ ተራው ማህበረሰብ ሀገር ውስጥ ያሉና እንዲሁም የኢትዮጵያ ወዳጆችን ጭምር ድጋፍ ያደረጉበት ፕሮጀክት ነው። ይሄ አራተኛ ሙሊት ደግሞ ለሁሉም ህብረተሰብ ክፍል ትልቅ ደስታና ተስፋን እየሰነቀ ነው ብለን ነው የሚያየነው። አሁንም ማህበረሰቡ በቀጣይ ይሄንን ንቅናቄ በማየት ይሄንን ውጤት ወደ ውጤት መድረሱን በደንብ በመረዳት ድጋፉን እንዲያጠናክር አሁንም ስራ ጀምረናል። እዛ በተሻለ ድጋፍ ይኖራል ተብሎ ይታሰባል። በገንዘብ ብቻ ነው ይሄን የምነግረው፣ ግን አርሶ አደሩን አርብቶ አደሩ በአረንጓዴ አሻራ ውስጥ በችግኝ ተክላና በርከን ስራ የሚያደርገው አስተዋጽኦ በጣም ከፍተኛ ነው። ይሄ ደግሞ በተለይ በአባይ ተፋሰስ ሀገሮች ላይ በደንብ ጠንክረን ከሰራን የግድቡን የቆይታ ጊዜ የሚያገልግሎት ዘመን የምናራዝምበት ሁኔታ ነው ያለ። እሱንም በስፋት በደንብ ነው ህዝቡ ተረድቶ እየሰራ ያለው እና ቀላል አይደለም። አንዳንዴ ጫናዎች ሲኖሩ ህዝቡን እንደምታይ በሞራል ከሀገሩና ከመንግስት ጎን ቆሞ የሚታገልበት የሚሟገትበት እያንዳንዱ መድረኮችን በንቃት የሚሳተፍበት የሚያዳምጥበት ሁኔታ ነው ያለው። በግድቡ ላይ ለየት ያለ ሁናቴዎች ናቸው በህብረተሰቡ ዘንድ እየተከፈቱ ያለ። እንግዲህ አሁን ግድቡ የደረሰበት ወደ 92 በመቶ በላይ ደርሷል እና ቀሪዎቹ ስራዎቹ በእርግጥ የመጨረሻ ስራዎች በርካታ ገንዘብን የሚጠይቁና የተለያዩ ስራዎችም ይቀራሉ። የህዝባዊ ተሳትፎንም አሁንም በደንብ የሚጠይቅ ነው የሚሆነው እና በተለይ በፋይናንስ ረገድ ህብረተሰቡ በአቅሙ እንዲሳተፍ ቀጣይ ስራዎች የተለያዩ እንግዲህ በተለያዩ መልኩ እናንተም ህዝቡ የሚሳተፍበትን መንገድ ከዚህ ቀደም ስታከናውኑ ነበር። አሁንስ ደግሞ የማጠናቀቂያውን ህብረተሰቡ በጥሩ እንዲሳተፍ ምን አይነት ፕሮጀክቶች ነድፋችኋል? እንደ ማጠቃለያ ምሱን ብንጠቀም እንግዲህ ዋነኛው የግድቡን ድጋፍ ለማድረግ ዋናና ቁልፍ ስራ ቦንድ በስፋት መሸጥ ነው። ቦንድ እንግዲህ ከ50 ብር ጀምሮ እስከ ሚሊዮኖች ብር ቦንድ አለ። በፋይናንስ ተቋማት በተለይ በማይክሮ ፋይናንስ እና በንግድ ባንክ በልማት ባንክ ብዙ ቦንዶች ይሸጣሉ። እሱን ለማድረግ አሁን ከሚቀጥለው ሳምንት ጀምረን በስፋት በምናገሪቱ ንቅናቄ ፈጥረን የቦንድ ሽያጭ ስራችንን በግብ አስቀምጠን በሁሉም ክልልና ከተማ አስተዳደሮች ፌዴራልን ጨምሮ የምንሰራባቸው ስራዎች ናቸው። ሌላው በቴሌብር ድጋፍ ማድረግ የሚቻልበት ሁኔታ አለ። በውጭ የሚኖሩ ኢትዮጵያውያን ደግሞ ማይዳም እና ማይገርድ የሚል ኦንላይን የገንዘብ ማሰባሰቢያ ፕላትፎርሞች አሉ። 8100 አለ። ከዛ ውጭ ደግሞ በስጦታ ገንዘብ መስጠት የሚፈልጉ ሰዎች በስጦታ በቀጥታ ገንዘብ ይሰጣሉ። ያው ባለፉት ጊዜያት የነበሩ የገቢ ማስገኛዎች እንደምታስታውሳቸው በኑዛዜ የሚሰጠዋሉ፣ ሎተሪ ነበረን፣ ቶምቦላ፣ ስፖርታዊ ውድድሮች፣ የደረስቲን የመሳሰሉት ስራዎች እየሰራን ነው የምንገኘው። ስለዚህ ህብረተሰቡ እንዳቅሙ ዝቅተኛው በ8100 አንድ ብር በመስጠት ቤተሰብ በመሆን በ1 ብር በመለጠፍ ወር እስከ 30 ብር ድረስ የሚደግበት ኢንፎርማል። ይሄ ደግሞ በሚገርመት በወር እስከ 13 እስከ 14 ሚሊዮን ብር ገቢ የሚገኝበት ነው። በቀጥታ ወደ ኢትዮጵያ ኤሌክትሪክ ገብቶ በቀጥታ ለስራ ላይ የሚውግድ ገንዘብ ነው እና እነዚህ ናቸው አሁን በቀጣይም በደንብ እያስተዋወቅን በስፋት ህብረተሰቡ ድጋፍ እንዲያደርግ የምናደርግባቸው ዘዴዎች። አሁን የአንድ ወር እንኳን ላይ ያለ ሪፖርት ነግረ ወደ 185,485,303 ብር ነው የተዋጣው የሐምሌ ወር ማለት ነው። እንግዲህ በዚህ ነሐሴ ወር ገና መስከረም 15 ነው የሚወጣ ሪፖርት፣ የባንክ ሪፖርት ነው ነግረህና በደንብ ከዚህ በተሻለ በደንብ በስፋት ቀጥተን ህብረተሰቡን ባየው ልክ ድጋፉን እንዲያደርግ አመራሩን በደንብ ደግፎ ይሄን የህብረተሰብ ፍላጎት እንዲያንቀሳቀስ ሚዲያውን በደንብ በስፋት እንዲያሰራጨው ካደረግን እርግጠኛ ነኝ 2-3 ቢሊዮን አካባቢ የሚገኝበት ገቢ ሊገኝ ይችላል። ዝሮ ዝሮ በዚህ ብቻ አይደለም የሚሰራ ግድቡ ገንዘብ የሚያደርግ መንግስትም የሚያደርገው
بروجكت بلان مثلاً وش ميرقوا جنزة وارلكن يبرسوا مين على مو كل سنة بالبيت بمهم بقولن تناوي بجنزة وبوقاتهم بعثهم دكان أنا كروني كتل بس كذا كرسن كتلو سامن جمران تكلمك جنن ترو በጣም ነው እናመሰግነው ወይዘሮ ፍቅረት አጠቃላይ የህዝቡን ተሳትፎና እንደዚሁም የጽፈት ቤቱን ስራዎች ይቀጣይ እቅዶችን ጨምሮ ነግረውናል በጣም ነው እናመሰግነው እኛም እናመሰግናለን መልካም ወዳቱ ያሪልምጣና እንግዲህ ስለግድቡ ቀደም ሲል የዲፕሎማሲ ተጽዕኖዎችን በምን መንገድ ስንወጣው እንደነበር የተወሰነ አንስተናል ወጣቱና እንደዚሁም የትውልድ ኢትዮጵያንም ተሳትፎ ሰፊ ነበር እንደዚሁም በዘርፉ ላይ ያሉ አምባሳደሮችም ዲፕሎማቶችም ጭምር የራሳቸውን እንደው አቅማቸውንም የመከሩበትና ለቀጣይም ሀገሪቷን ለሚገጥማት ስለያዩ የዲፕሎማሲ ጫናዎች ራሳቸውንም ያዘጋጁበትና ያዩበትም ነው በያስባሉ በዲጂታል ዲፕሎማሲም ጭምር መከረናቸው እንደዚሁም ያልነካካናቸው ነገሮች በሙሉ በዛን ጊዜ ነው ተጀመሩት ዓለም ላይ ኢትዮጵያ እንደ ሀገር ግጥማት በነበሩ ችግሮች ውስጥ ሁሉ የነበሩ ውጤቶች ከዛም የመነጩ ናቸውና በብዙ መልኩ experience ያካበትንበት ነው ብዬ አስባለሁኝ አሁን እስኪ ግድቡ ደግሞ ወደ ደረሰበት እንምጣና አሁን እንግዲህ ለአራተኛ ዙር የውሃ ሙሌት ከናውነናል እና ጠቅላይ ሚኒስትር ዶክተር አብይ አህመድም ሲናገሩ የመጨረሻው ነው የሚል አራተኛ ዙርና የመጨረሻው የሚል ሐሳብ ሲናገሩ ነበር በርግጥ የመጨረሻው እንዳልሆነም ማብራሪያም ተሰጥቶበታልና ግምን ማለታቸው ነው የሚለውን የተወሰነ እንደዚህ ፍረሰውም ሲያነሳው ስለነበር የተወሰነ ብናነሳው ይሁን አዎ ይሄንን የሚመለከታቸው የመንግስት ባለስልጣናትም በደንብ አብራርተውታል ያው ቴክኒካል ወርዶች ወይም ቴክኒካል ቃልም ስለተጠቀሙ ሊሆን ይችላል ሰው የተወሰነ ግር ያለው እንግዲህ ይሄ ፕሮጀክት ሁለት መሰረታዊ የሆኑ ክፍሎች አሉት ሲቪል ስራ አለው ከዛ ውጪ ደግሞ ኤሌክትሮሜካኒካልም ይባል ስራ አለው እነሱ ተናበው ተጣጥመው ነው መሰራት ያለባቸው አጠቃላይ ፕሮጀክቱ ከ93% አካባቢ ደርሷል ሲቪል ስራው ብቻ ወደ 98% ደርሷል ኮርቻ ግድቡ አልቋል 100% ይሄ ዋናው ሜን ዳሙ የሚባለው ደግሞ ወደ 98% ደርሷል ከዚህ በፊት እክልም ገጥሞት የነበረው ኤሌክትሮሜካኒካሉ ይሄ ከጀነሬተር ጋር ከተርባይን ጋር ከውሃ ማስተላለፊያ ቱቦዎች ጋር በተያያዘ የነበረው እክል ነው ሲቪል ስራውንም አንቆ ይዞት የቆየው አሁን ግን ሲቪል ስራውና ኤሌክትሮሜካኒካሉ በደንብ ተናበው እየተሰራ ስለሆነ አሁን በተለይ ባለፈው አመት የተሰራው የሲቪል ስራና የኤሌክትሮሜካኒካል ስራ ውሃ ከእንግዲህ በኋላ ሞልቶ በላይ በኩል አይፈስም በታችኛው ኮንትሮልድ በሆነ ማነር ኮንትሮልድ በምንቆጣጠረው መልኩ ማሳለፍ ምንችልበት ደረጃ ላይ ስለደረስን ያንን ለማመልከት ነው የመጨረሻው የሚለው ይሄ ኮንትሮል በማድረግ ውሃ የማፍሰስ ሂደቱን ለማሳየት የተጠቀሙበት ቃል ነው እንጂ ከዚህም በኋላ ኢትዮጵያ ወደ 30 ቢሊዮን ሜትር ኪዩብ አካባቢ የሚቀራት አለ እሱንም በየአመቱ እንደሚመጣው የውሃ መጠን እንደሚሰራው ፕሮጀክት በጥቂት አመታት ውስጥ የታችኞቹንም ተፋሰስ ወንድምና አቶቻችንን በማይጎዳ መልኩ እስካሁንም በዛ መልኩ ነው የመጣ ነው ካሁን በኋላም በዛ መልኩ በሚቀጥል አካሄድ ስለምንፈጸመው ያንን ለማመልከት ነውና ተጣጥሞ ስላለቀ ከእንግዲህ በኋላ በላይ በኩል አይፈስም ጨርሰናል እሱን እናደርግበትን አካሄድ ስለጨረስን ከእንግዲህ በኋላ ኮንትሮልድ በሆነ መልኩ እንቀጥልበታለን የሚለውን ለማመልከት ነው የተጠቀሙበት ጥሩ ለሌሎች ሐሳቦች ይመጣሉ አምባሳደር ዶክተር ስለሽ በቀለ ደግሞ አጠቃላይ ስለግድቡ በተለይ ስለተረባይኖች ስራዎች የሰጡትና ሐሳብ ሰምተን ተመለሰን እሱ ላይ ደግሞ አስተያየቶችን እንቀጥላለን እስካሁን ድረስ ባለፉት አራት የሙሌት አመታት ወቅት ለፈጣሪ ምስጋና ይግባውና ምንም ችግር አልተከሰተም እንደውም ትርፉዋ ነበር ሱዳን ውስጥ ብዙ የጎርፍ አደጋዎች ነበሩ ግብጽም ሄደን ስንመለከት አስዋን ግድብ ሞልቶ በስፊሊ ወደ ቶስካ ምንም ይባለው ዴዘርት ውስጥ ሲፈስ ነበር ዘንድሮ ምንም መጥረት የለውም አሁንም ዝናቡ ቀጥሏል እና ምንም የሚያሰጋ ነገር የለውም ለቁጥሮቹ ከሆነ ተስማማንባቸው አሉ ስምምነቱ ደግሞ ድርቅ አመት ከሆነ ዘግየት አድርጎ የመሙላት አነሳ አድርጎ መሙላት ብዙ ውሃ ባለበት አመት ደግሞ ፈጠን አድርጎ የመሙላት ባላንስ አለ
እነዚህ በዚህ ዓመት የሚፈለገው የውሃ መጠን ሙሉ በሙሉ አለ። ሁሉም በታቀደለት ማይልስቶኑን ጠብቆ የሚካሄድ ነው። የኮንክሪት ስራውን ስንመለከት በመጪው ዓመት ሙሉ በሙሉ ይጠናቀቃል። አሁን 6 ደርሷል። የሚደርስበት 6:45 ነው። ያ ሙሉ በሙሉ ይዘጋል። ላይ ያለው ቀጠን ያለ የኮንክሪት ቮሊዩም ነው የሚፈልገው። ያ ደግሞ የሚሳካ ነው ያለምንም ጥርጥር ማለት ነው። እዚህ 3 ተርባይን ዙሪያም ተነስቶ ያለው ይህን ስራውን በአጠቃላይ ሪቫይስ ስናደርግ ያንን ኢነርጂ የሚያመነጨውን ሳይቀንስ እንዴት አድርገን ኢፊሽንት እናደርገዋለን? በኢነርጂ አገላለጽ መሰረት ያው በ16 ተርባይንም በ28% ኢፊሽንሲ አመንጨተ፣ በ13 ተርባይንም በ35% ኢፊሽንሲ አመንጨተ ዘ ሴም 15700 ጂጋዋት አወር በአመት ታመነጫለ። ስለዚህ ይሄ የተርባይኖች አጀስት የማድረግ ነገር ኤፊሽንሲውን የማሳደግ ሂውጅ የሆነ ኮስት ለብክነት ዲዛይን የተደረገውና ብዙ ተርባይን የመግዛት ፍላጎት የነበረውን በማስቀረት ይሄ ነገር እንዲስተካከል ተደርጓል። ኢንስቲትዩሽኑን ኢኤፒን ስናስተካከል፣ ኮንትራክተሮችን ስናስተካከል ይሄም አብሮ ታይቶ የተስተካከለ ነገር ነው ማለት ነው። እዚህ ለምንድን ነው ኢትዮጵያ ሕዝብ 220 ሚሊዮን ዶላር ምንም ለማይጠቅም አይድል ሆኖ ለሚቀመጥ ተርባይኖች ሂሳብ የሚከፍለው? እና በዚህ እንደዚህ እንደዚህ አይነት ነገሮች በተደጋጋሚ ተገልጸዋል። ግን አሁንም ስቲል ያንን ሰንበዴ ጥፋት ያጠፋ አስመስሎ የሚያቀርቡ የፕሮፓጋንዳ እንትኖች ስላሉ እሱ እንደው እውነታው አሁንም እንደገና ግልጽ ቢሆን ለማለት ነው። ጥሩ። ስለ ተርባይኖች ነው ኢንጂነር ያነሱ ለአምባሳደር ማለት ነው። እሱ ላይ የተወሰነ ነገርም ሀሳቦችን እናነሳለን። ስልክ አለን። ሄሎ፣ ጤና ይስጥልን። አቤት፣ አቤት። እንተዋወቅ። ጥጋቡ እባላለሁ። እሺ፣ ከየት ነው? ከወልዲያ። ከወልዲያ። እሺ፣ ስለ ታላቁ የኢትዮጵያ ህዳሴ ግድብ ነው እየተወያየን ያለ ነው። ሀሳብ አስተያየት፣ እንደዚሁም ጥያቄ ካሉት ማንሳት ይችላሉ። መልካም። እንግዲህ ምንድነው ሀሳቤ እኔ የህዳሴው ግድብን በተመለከተ ማለት ነው። ይቀጥሉ፣ ይቀጥሉ። እሺ። አዎ፣ እንግዲህ ያው ቀደም ሲል የህዝባዊ ተሳትፎ ንቅናቄው ከፍተኛ እንደነበረ ነው የማስታውሰው። እኔም ራሴም ሌሎችም የህብረተሰብ ክፍሎች የተሳተፉበት ነበረ። በተለይ አርሶ አደሮች የእርሻ በሬዎቻቸውን እስከ መስጠት የደረሱበት ሁኔታ እንደነበር አስታውሳለሁ። ከዛም አልፎ ግንባታውን በተጀመረ በነበሩት አመታት ውስጥ 4-5 አመታት ውስጥ ከፍተኛ ቁጥር ያለው የሲቪል ሰርቫንት የመንግስት ሰራተኛ ወደ ቦታው እየሄድን ፕሮጀክቱ ያለበትን ሁኔታ የማየት እድል ገጥሞን ነበረ። እነዚህ ነገሮች በጣም አስደሳች ክዋኔዎች ነበሩ። እኛም ደሞዛችንን የወር ደሞዛችንን በአመት ቦን ገዛን የሚጠበቅብንን ነገር ድጋፍ ስናደርግ ነበረ። እነዚህ ነገሮች ከፍተኛ መነቃቃት ለፕሮጀክቱ ቀጣይነት ሀገራዊ ስሜትን በማዳበር ረገድ የነበራቸው አስተዋጽኦ ጉልህ ነበረ። አሁን ደግሞ አራተኛ የመጨረሻ የተባለውን የውሃ ሙሌት መሙላቱን በሰማሁበት ወቅት በግሌ እኔ በጣም ነው ደስ ያለኝ። ትንሽ ቅር ብሎኝ የነበረው ምንድን ነው የመጨረሻ ዙር እንዴት ሊሆን ይችላል? የህዳሴው ግድብ የውሃ የመያዝ አቅሙ የጣናን 2 እጥፍ ወደ 72 ቢሊዮን ኪቢክ ውሃ ነበር የመያዝ አቅሙ፣ እንዴት በዚህ ሊገደብ ቻለ የሚል ትንሽ ቅሬታ ነበረኝ። አሁን ዳጉ ፕሮግራም እየተካተልኩ ባለሁበት ወቅት ይህ ነገር ምላሽ እንዳገኘ ልገልጽ ፈልጋለሁ። በጣም ደስ ያለኝ በቀጣይም እንደ መሰል ፕሮጀክቶችን እንደዚህ የብዙ ኢትዮጵያውያንን መረባረብ የሚጠይቁ ሀገራዊ ስሜትን የሚነቀሉ ከፍተኛ የሆነ ሞራል የሚሸንፉ ፕሮጀክቶች እየታወጁ ሁላችንም ተሳትፎ በዚህ ረገድ ቢቀጥል ደስተኛ ነኝ ብዬ ነው የማስበው በግሌ። ጥሩ፣ በጣም ነው የምናመሰግነው።
ወደ ወይታችን እንምጣና ያው ቀድም የተወሰነ እቺ መጨረሻው የምትለው ሐሳብ ብዙዎች ዘንድ የመጨረሻ የሚለው ምን ማለት ነው የሚለው ያው አገላለጽ ሁኔታዎች ነው። አሁን ላይ ግን ምናልባትም ግልጽ ያደረግን ይመስለኛል። የመጨረሻ ቀሪ ሙሌቶች አሉት። ያ ማለት ግን በላይ አይፈስም የሚለው ነው። ምናልባት እንደው ተጨማሪ ነጥብ ለማከለ የበለጠ ግልጽ ለማድረግ ለአድማጭ ተመልካቾቻችን እንግዲህ ስካውን ድረስ ግንባታውን እየገነባን ውሃ ያቆረን ውሃ ያያዝን በላይ በኩል ይፈስ ነበር። በታች በኩልም ደግሞ በአውትሌት በኩል በማስተንፈሻ በኩልም ይፈስ ነበር። በላይ በኩልም ይፈሰው ሞልቶ ነበር ትርፍም ይፈሰው። ካሁን በኋላ ግን አፈጻጸማችን የመጨረሻው ደረጃ ላይ ስለደረሰ በላይ በኩል ኮንትሮል በማናረጋው መልኩ ውሃ ይፈስብንም በማንቆጣጠረው መልኩ ውሃ ይፈስብንም። ምክንያቱም የሃይድሮ ሜካኒካል የኤሌክትሮሜካኒካል ፓርቶችም እነዚህ ውሃ ማስተላለፊያ ቱቦዎች የብረት ስራዎችም ስለተጠናቀቁ ከሲቪሉ ጋር በሚጣጣም መልኩ እና በቀጣይ ጥቂት ወራት ውስጥ አብዛኛው ነገር ስለሚጠናቀቅ ከእንግዲህ በኋላ በምንቆጣጠረው መልኩ ነው ውሃ ምናስተነፍሰው ምናሳልፈው ለታችኛው ተፋሰስ ሀገራቶች። ውሃ እያያዝን እያጠራቀምን ለታችኛው ተፋሰስ ሀገራት ወንድምናቶቻችን በሚገባ መልኩ በጥንቃቄ እናፈሳለን የሚለውን ለመግለጽ የተጠቀሙበት ሙያዊ ቃል ቴክኒካል ቃል ስለሆነ ነው ትንሽ እንትን ያለው እንጂ ይሄንን ነው የሚመስለው። በተለይ አራተኛው ውሃ ሙሌትን አስመልክቶ የታችኛው ተፋሰስ ሀገራት በተለይም ደግሞ በግብጽ በኩልም ሰሞኑም እንደዚሁ የመርህ ጥሰቶች ተፈጽሟል እንደሚሉ የሚሉ መግለጫዎች ተነስቷል። እና በእርግጥስ የመርህ ጥሰት ነው ማለት እንችላለን ወይ? ምክንያቱም አንደኛ አሁን ላይ የተከሰተ ድርቅም የለም። ብዙ ጊዜ ውይይቶች የነበሩት በድርቅ ጊዜ ሊኖር የሚችልን የውሃ ፍሰትን አስመልክቶ ነው። እና ሁለተኛ ደግሞ በቂ የውሃ ፍሰት ያለበት አመት ነው የነበረው። ብዙ ጊዜ እንደምንመለከተው ባለፈው አመት በተለይ በጎርፍ ምክንያት ሱዳንን ጨምሮ ብዙ የመጥለቅለቅ እና አደጋ ላይ የጣላቸውም ነገር ነበር። እና ምን ማለት ነው እንደተለመደ እንውሰደው ወይስ ምን ማለት ነው? በእርግጥ የመርህ ጥሰት አለ የሚለውን ትስንን ያው እንዲሁ ከህጉ በፊት ዝም ብለን ሳይንሱን እና ተፈጥሮንን ነው አሁን ጠቅሰኸዋል። ለምሳሌ ያለፉትን ሁለትና ሶስት አመታት እኛ ውሃ በምንይዝበት ጊዜ ሱዳን በተለይ የውሃ መጥለቅለቅ ጎርፍ ተከስቶ ነበር። ያ ምንድነው ሰርፕለስ ወይም ትርፍ ውሃ ነበረ ማለት ነው። እነሱ ያንሳል የኢትዮጵያ ውሃ ስትይዝ የኛን የውሃ ሼር የኛን የውሃ ፍላጎት ይጎዳል ነበር የሚሉት። ነገር ግን እዛታች ሄዶ ጎርፍ እንደውም ሲጎዳቸው ታያለ ኢትዮጵያ በምትይዝበትም ወቅት። ቅርብ ጊዜም የኢትዮጵያውያን ባለሙያዎች መሐንዲሶች ጥልቅ ጥናት ዓለም አቀፍ የሆነ ጥናት አጥንተውም ያሳዩት ነገር አለ። ለምሳሌ ከ 2017 ከፈረንጆቹ ወዲህ የአስዋን ሪዘርቫየር የናስር ሌክ ናስር የሚባለው ሪዘርቫየር ሌቭል የውሃ መጠን በ3ና በ4 ሜትር ቁመቱ ጨምሯል። በተለያዩ ወራቶች ላይ የሚይዘው ጨምሯል እንጂ አልቀነሰም፣ ጭራሽ እየጨመረ ሪጅኑ ላይ የሚፈሰው የውሃ መጠን እንደጨመረ ነው የሚያሳየው ይሄ ጥናት። እና ከዚህ አንጻር ተፈጥሮም ግልጽ በሆነ መልኩ ታሳያለች የኢትዮጵያን ጥንቃቄ የውሃ አሞላል ኃላፊነት በተሞላው መልኩ። ምክንያቱም ኢትዮጵያ ከመጀመሪያውም ጀምሮ ገልጻለች ከወንድምና እህቶቻችን እየጎዳን እየቀነስን እኛ ኢትዮጵያ የምትለማበት ምክንያት የለም። ኢትዮጵያ ሪጅን ብቻ አይደለም የምታስበው፣ አፍሪካን እንደ ኮንቲነንት ነው የምታስበው፣ እንደ አህጉር ነው የምታስበው። ድሮም እንደዛ ነበር ስታስብ የኖረው። ግብጽና ሱዳን ያሉ ወንድሞቻችንን የመጉዳት ምንም አይነት ኢንቴንሽን ወይም ሀሳብ ኖሮን አያውቅም፣ አይኖረንም ወደፊትም። ስለዚህ በዛ መልኩ ነው ኢትዮጵያ እየሄደች ያለችው። መርሆቹንም ይሄ ዲክላሬሽን ኦፍ ፕሪንስፕልስ የሚባለው የመርሆች ስምምነት 2015 በፈረንጆች መጋቢት ላይ የተፈራረምነውንም መሪዎቻችን የነበሩት አብዱል ፈታህ አልሲሲ እና ከኢትዮጵያም በኩል ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ ከሱዳንም የነበሩት መሪ አልበሽር ሆነው የፈረሙትንም የስምምነት ስታይ ኢትዮጵያ የጣሰችው ሕግ የለም። ለምሳሌ ግዴታ ለዳውን ስትሪም ዩዘርስ ወይም ለታችኛው ተፋሰስ ሀገራት ታሳውቃለች ኢትዮጵያ ይላል ፕሪንስፕሉ አንዱ በምትሞላበት ጊዜ በምትጠቀምበት ጊዜ። ያንን ቀድመን እያደረግን ነው። እንዲያውም አንዳንድ ጊዜ አንዳንድ ቡድኖች እነዚህ ሁለት ሀገራት ላይ ያሉ አንዳንድ ቡድኖች ናቸው እሱን በሚጥስ መልኩ አካሄድ ሲሄዱ የምታየው። ለምሳሌ ሰላማዊ የሆነ ዲስፒዩት ወይም ያለመስማማት ነገር ሲኖር በሰላም እንፈታዋለን የሚል ህግ ተቀምጧል።
ነገር ግን ተደጋጋሚ የሆኑ ዛቻዎች ታያለ ይሄ የነሱ እንደም የሚጠሱበትን አካሄድ ነው የሚያሳየና ኢትዮጵያ የተፈራረምነውን ህግና አካሄድ ተከትላለች ሌላው ቅድሚያ ለታችኛው ተፋሰስ ሀገራት ኃይል ይቀርብላቸዋል ጥያቄ ካላቸው ከፈለጉ የሚል ህግ አለ እሱንም ኢትዮጵያውንም እንዳከበረች ለስከ 2030 ድረስ ኢትዮጵያ 5000 ሜጋዋት ለተለያዩ ሀገራት ለታንዛኒያ ለኬንያ ለጅቡቲ ለሱዳን ለግብጽ ሁሉ የመሸጥ ሐሳብ ኖራት አስቀምጣለች ያንን ፓወር ወይም ያንን ኃይል አስቀምጣለች ያንንም ያከበረች ነው በአባይ ወንዝ ላይ የሚመረተው ኃይል ቀድሚያ ለሱዳንና ለግብጽ ወንድሞቻችን ይቀርባል ከፈለጉ በሚለው በዛ አካሄድ ኢትዮጵያ እየሄደች ስለሆነ ህጉን በጥንቃቄ እየተከተለች ስምምነቱን ህግም ባይሆን የመርሆች ስምምነት ህግ አይደለም የመርሆች ስምምነቱን በጥንቃቄ ኢትዮጵያ እየተከተለች ነው የሚለውን ማየት እንችላለን በመሰረቱ ከመጀመሪያው እንደው ግድቡን ወን ከማድረግ ጀምሮ ማለት ነው በብዙ መልኩ ኢትዮጵያውያን በተለይ ስለ ፕሮጀክቱ በተፋሰሱ ሀገራት በተለይም ደግሞ በታችኛው ተፋሰስ ሀገራት ምንም አይነት ጉዳት እንደማያደርስ ማለት ነው ብዙ እንደው ጫፍ ድረስ ሄዶ የማሳመን ስራዎች ይሰሩን የነበረው ያን ያደረጉበት ምክንያት ምንድነው ፕሮጀክቱ በተፋሰሱ ሀገራት ላይ ምንም አይነት የጎንዮሽ ጉዳት እንደማያደርስ እና የጋራ የኔ ነው የሚለውን ስሜት እንዲኖር ለማድረግ ባለሙያዎችም ጭምር መጣው እንዲያዩ ጥናት እንዲያደርጉ ግልተኛ ተቋማት ራሱ ጥናት እንዲያደርጉ የተለያዩ ሂደቶች የነበሩበት ነው ይሄ ማለት ምንድነው ቀደም ሲል ቅድም እንዳልከው ወደ ጸባጫሪነትም እንዳንገባ የጋራ የኔነት ነው የሚለውና ደግሞ ኢትዮጵያ የምትከተለው ራሱ በዲፕሎማሲው ቅድሚያ ለጎረቤት ሀገራት ጋር መልካም የሆነ ስምምነቶች እንዲኖሩ ማድረግና ሰላማዊ በልማትም ጭምር ትስስር የማድረግ አሁን ከብዙ ሀገራት ጋር የመሰረተ ልማት ግንባታዎች አሉ አገራትን ተሻግሮ ድንበር ተሻግሮ ማለት ነው የመንገድ እንደዚሁም የኤሌክትሪክ ራሱ ግንባታዎችም ጭምርና ለነሱም የኃይል አቅርቦትም እናደርስበትን መንገድ እስከዛ ድረስ ሩቅ ሂደናል ግን ደግሞ አሁንም ድረስ ጫናውን ለማምጣት በአረብ ሊግ ምን በለው በተባበሩት መንግስታትም በተለያዩ ዓለም አቀፍ ተቋማትም ጭምር ተጽኖች ያሉ ተጽኖችም ደግሞ በዚሁ ያቆማሉ ማለት አንችልም ምክንያቱም አንደኛ የውስጥ ፖለቲካቸውም አለ በሌላ በኩል ደግሞ ታላቁ ኢትዮጵያ ዳሲን ግድም ስለሆነ እኛ ማቅም እናገኛለንና እሱም ያው የሁሉ ጊዜም ያለ ሂደት ነው በዚህ ውስጥ ኢትዮጵያውያን ተሳትፎ ምን ሆነ አለበት በኖሞር እንቅስቃሴ ብዙ ስናይ ነበር ከዛም በኋላም በተለያዩ ተቋማት ላይ ራሱ ገብቶ ልክ እንደ ግብጻውያን በትልልቅ ተቋማት ትልልቅ ዓለም አቀፍ ተቋማት ውስጥ አሉ ባለሙያዎቻቸውና አሁን ጥሩ ነገሮችን በእኛ ሀገርም እየተመለከትን ነው ስለዚህ ምን ማድረግ አለብን ቀሪ ስራዎች ስላሉት እንደው አበቃለት ምን ነው አይነት ስላል ሆነ ማለት ነው ትክክል እንግዲህ ቴክኒካል ሙያዊ ነገሮችና ሳይንሱ ራሱ ኢትዮጵያ የምትሄድበትን አካሄድ ጤነኛ እንደሆነ ያሳያል በጣም የሚገርሙ የታሪክ ከትቦ ያስቀመጣቸው አጋጣሚዎች አሉ ለምሳሌ አስዋን የሚገነባበት ወቅትና ከዛ ቀደም ብሎ እንደው እዚህ ግብጽ አካባቢ ታችኛው ተፋሰስ በጣም በረሃማ የሚሆነው አካባቢ ላይ ከምንገነባ አፕስትሪም ወይ ሱዳን ወይ ደግሞ ከተቻለ ኢትዮጵያ ላይ ሄደን ለምን አንገነባም የሚል ሁሉ ሐሳብ ያቀረቡ መሐንዲሶች በጊዜው የነበሩ እንደነበሩ ይናገራሉ ለምን ኢትዮጵያ ላይ የሚሰራው ግድብ በተለያዩ መንገዶች አዋጭነቱ ከፍተኛ ነው አሁን እኮ ምን ይዘውሃ ለኢትዮጵያ ብቻ አይደለም ለታችኛውም ተፋሰስ ሀገራቶች ድርቅ ቢከሰት ለምሳሌ 77ቱን ቀደም ተቅሽላለሁ የ77ቱ ውሃ የቀነሰው ለኢትዮጵያም ለሱዳንም ለግብጽም ነበር የቀነሰው ግብጾች ብቻቸውን ለራሳቸው የሚሆን ውሃ አጠራቅመው ስለነበር አመለጡት ያንን ክፉ ጊዜ ኢትዮጵያ እዛ ጊዜ ውሃ ይዛ ቢሆንስ ኖሮ ግብጾች ላይ ጭራሽ ውሃ እጥረት አይከሰትም ነበር ሱዳን ወንድሞቻችን ላይም አይከሰትም ነበር እንደው ኢቫፖሬሽኑን ይሄ ትነቱንም ስታይ ከሪዘርቫየር ውሃ ከሚታቆርበት አካባቢ ወደ ታችኛው ወደ ሜዲትራኒያን በቀረብኩ ቁጥር እስከ 2.5 ሜትር ድረስ ውሃ ሊተን ይችላል በአመት ውስጥ በአንድ አመት ውስጥ ያስቀመጥከው ውሃ እስከ 2.5 ሊቀንስ ይችላል ወደ ሱዳን ስትመጣ 1.5 ድረስ ይመጣል ኢትዮጵያ ጋር ስትመጣ ከአንድ ሜትር በታች ነው ውሃ የሚቀንሰው በትነት የሚባክነው ውሃ ራሱ በጣም ይቀንሳል ከዚህ አንጻር የተሻለ አቋም መያዝ አለበት እንደው ኢትዮጵያውያን እንዴት እንቀጥለው ላልከው ጥያቄ ከዲፕሎማሲው በተለይ ተኮር በዛ አቅጣጫ ስናይ ይሄ ዓለም አቀፍ ኃይሉ እንደው ታሪክም ምንም ምክንያት ቢኖረው ለሚወሰነው ውሳኔ በተለይ አሁን ዚስ ዴይስ
አሁን በመናያቸው አመታቶች በጣም ከኋላ ያሉት ዋነኛ ገፊ ምክንያት ገንዘብ ፓወር አቅም ነው። ስለዚህ አቅም ወዳለው ያዘነብላል። መቼም እውነት ወዳለበት ፍትህ ወዳለበት ሳይንስ ወደሚደግፈው ይሆናል ብለን ሙሉ በሙሉ በዛ መተማመን የለብንም። ገንዘብ ወዳለው አቅም ወዳለው ሪጅኑ ላይ ጠንካራ ሆኖ ወደወጣ መንግስት ያዘነብላል። ይሄ ግዴታ ነው። ሁሉም ጥቅሙን ፍለጋ ነው እንደ ሀገር ማለት ነው። ስለዚህ ያንን መጠበቅ የለብንም። ጫናውም ሲመጣ ፍራስትሬት ማድረግ ወነታችን ተካደ ወደነሱ አዘነበሉ አይደሉ የሚል ነገር ሊሰማን አይገባም። ጠንክረን በርትተን መስራት አንደኛ፣ ያንን ባልሰማ ሆነን ሁለተኛ፣ ሪጅኑ ላይ ብቻ ሳይሆን አፍሪካ ላይ ጠንካራ መንግስትና ሀገር ሆነን መውጣት አለብን። ወነታችን የሚደመጠው ሌሎችም ሴክተሮች ላይ መስራት አለብን ለማለት ፈልጌ መስኖ ላይ ከፍተኛ የሆነ ስራ ልንሰራ ይገባል። ባይዞ ይሄ የኃይል አቅርቦት በተለይ በጣም መስኖ ስራው ላይ ከፍተኛ የሆነ ለውጥ ያመጣል። እስካሁን ድረስ እንደ ኢትዮጵያ ገበሬ አንድ የምትባል አባባል አለች፣ ወንዝ ዳር ቁጭ ብሎ ዝናብን ይጠብቃል። የኢትዮጵያ ገበሬ ምንኛ ምስኪን ነው የሚል አባባል አለ። ወንዝ ዳር ቁጭ ብሎ አመቱን ሙሉ የሚፈስ ፍሰት ያለው ወንዝ ዳር ቁጭ ብሎ ያንን የሚያወጣለት የሚገድብለት በፓምፕ ስቦ የሚያቀርብበት ኃይልና አቅም ስለሌለው ዝናብን ይጠብቃል፣ ልጆቹን ያስርባል፣ ራሱም ይራባል። እና ይሄ ማብቃት መቻል አለበት። አቅም ሲኖረን ተደማጭ እንሆናለን። ስለዚህ ከዲፕሎማሲው አንጻር ይሄንን ነው። ሌላው አፍሪካውያን ወንድሞቻችንን ማስተባበር አለብን። ግብጻውያን ወንድሞቻችን እኮ ቋንቋ የሚናገሩበትን ቡድን መርጠው ወደዛ እንዴት እንደሚያዘነብሉ ያኛውም ቡድን ያኛውም ኢትዮጵያ የምታከብረው ያ ቡድንም ለነሱ እንዴት እንደሚያደላ እናያለን። ምናልባት ቋንቋና እምነት ብቻ ሊሆን ይችላል አንዳንድ ነገር ላይ የሚያስተሳስረው። ሞሮፍ እኛም አፍሪካውያን ወንድሞቻችን አረብ ወንድሞቻችንን አስተባብረን በቋንቋም ቢሆን በከለርም ቢሆን በኮንቲነንትም በአህጉርም ቢሆን በዛ ተደማጭነት ለማግኘት ግዴታ እውነተኛ መሆንም አይጠበቅብህም። አንዳንዴ ግዴታ ጡንቻ ሊኖርህ ይገባል። ያንን መከተል አለብን። ቴክኒካሊ ብቁ መሐንዲሶች ኢትዮጵያ አላት። ዓለምን ሁሉ የሚያሽከረክሩ በጣም ትልልቅ መሐንዲሶች እኮ አሉ። አውሮፓ ውስጥ አሉ ኢትዮጵያውያን መሐንዲሶች፣ አረብ ውስጥ አሉ። ግብጾች ራሳቸው እኮ ባይዞ አንድ የሚከተሉት አካሄድ ከዚህ ቀደም በተለይ 80ዎቹ እና 90ዎቹ ላይ የኢትዮጵያን ልጆች ሆን ብለው በተለያየ ፕሮጀክቶች ይሄ 40 ምንጭ ዩኒቨርሲቲ የሚያስመርቃቸውን መሐንዲሶች በተለያየ ፕሮጀክቶች ከሀገር እንዲወጡ ያደረጉ ነበር፣ ወደ አውሮፓ ወደ አሜሪካ ደና ደሞዝ እየከፈሉ። ከጀርባ ግን ያለው ስውር እጅ የነሱ እጅ ነው። እና ብዙ ኢትዮጵያውያኖች አሉ ሀገርን መርዳት ሀገርን ማገዝ የሚፈልጉ በሙያውም በጣም የላቁ ሌላን ሀገር ቀጥ አድርገው ያዙ ኢትዮጵያውያኖች አሉ። እነሱን መጠቀም መቻል አለብን። እንደ ህዝብም እንደ መንግስትም እነሱን መጠቀም መቻል አለብን። ይህንን መከተል አለብን ብዬ አስባለሁ። በታላቁ ኢትዮጵያ ህዳሴ ግድብ ብቻ የሚቀር አይደለም። በየትኛውም የልማት እንቅስቃሴዎች ውስጥ የህዝቡ ተሳትፎ ያስፈልጋል። ምክንያቱም ኢትዮጵያውን ያለንበት አንደኛ በምግብ ራሳችን ገና አልቻልም። የሚለማ የሚታረስ መሬት ሰፊ የእርሻ መሬት እያለን መጠቀም አልቻልንም። እንደዚሁም በውሃም ስንመለከተው በተለይ በወንዞቻችንም መጠቀም እያለብን መጠቀም አልቻልንም እና በደንብ መስራት እንዳለብን ያመላክታል። ብዙ መልኩ ማለት ነው። ምናልባት አንድ ስልክ ያለን ይመስለኛል። የመጨረሻ ስልክ እንጠቀምና ጠራ አድርገን የመጨረሻ ማጠቃለያችን እንወስድ ያለን። ሄሎ፣ ጤና ስጥልን። ሄሎ፣ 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 ሄሎ። እንታወቅ እንታወቅ። ማሩ እባላለሁ ከአዲስ አበባ። መልካም እሺ። አጠራ አድርገው ጥያቄ፣ ሀሳብ፣ አስተያየት ካለዎት ማንሳት ይችላሉ። እሺ፣ የዕለቱን ተሳታፊ አስተያየቶንም አመሰግናለሁ። ወይዘሮ ፍቅርተንም ቀደም ሲል የሰጡትን አስተያየት መሰረት አድርጌ እሳቸውንም እንደዚሁ አመሰግናለሁ። በቅድሚያ ለመላው የኢትዮጵያ ሕዝብ እንኳን ለ2016 ዓመተ ምሕረት የስራ ዘመን እንኳን ያደረሰን ማለት እፈልጋለሁ። መልካም ዘመኔ ሰላም ፍቅር የጤና እንዲሆንልን መልካም ምኞቴን እገልጻለሁ። ከዛ በመቀጠል የአባይ እውነታዎች ታላቅ ናቸው። እንደዚህ በቃላት የምንዘረዝራቸውም አይደሉም። ወደፊት እንግዲህ ጸሐፊያንና ደራሲያን ብዙ ይሰራሉ፣ ከተሰራውም በላይ ይሰራል የሚል እምነት አለን። አንደኛ ማለት የምፈልገው ምንድን ነው፣
የኢትዮጵያውያን ህብረ ብሔራዊነት አንድነት ሀገራዊነታችንን ያረጋገጠልን የራስ አክሊላችን መታወቂያችን ነው። በዓለም ደረጃ ለእኛ ቀላል ሊመስለን ይችላል ወይም እንትን ላንለው እንችላለን፣ ላናከብረው እንችላለን። ዓለም ግን ከሩጫ ውድድር በበለጠ እና በዘለለ ሊያገነውና በራስ ተነሳሽነት በራስ መረዳዳት የተገኘ ግኝት እንደሆነ ሁሉም ይገነዘቡታል የሚል እምነት አለኝ። ይህንን ካል ባሻገር ታዲያ ግብፅ ብለው እኮ ምዕራባውያን እኮ እንትን የሚሉት ያለ ምክንያት አይደለም። ግብፅን ግብፅ ያደረገው ግብፅ እኮ አሁን በእኛ ላይ ብትመሳም ካሁን በፊትም ቀልጨዋለሁ፣ መገለጫችን ምንድን ነው ያለ እንደሆነ በግብፅ ያሉ ቱጃሮች ወይም ደግሞ ባለሀብቶች ህልውናቸው የተመሰረተ አውሮፓን፣ ፈረንሳይ፣ ጣሊያን፣ እንግሊዝ፣ ሌሎቹንም እንሶን እንጥራ የተመሰረተው ግብፅን ግብፅ ያደረጓት የውጭ ዲፕሎማቶች እና ምንድን ነው በዘመኑ ቋንቋ ባለሀብቶች ናቸው። ያንን እናጣ ይሆናል ከሚል እሳቤ ነው በግብፅ ስም እየተነሳሱብን ወቅታ ለመፍጠር የሚጠሩትና ይህንን ስራ ለመስራት የግብፅ እውነታን አፍሳሪነት ለማረጋገጥ ዲፕሎማሲያችን ላይ በስፋት ልንሰራ ይገባል። ጋዜጠኞቻችን፣ ጸሐፊዎቻችን፣ ደራሲዎቻችን በዛ ደረጃ ላይ ልክ እንደነ ፕሮፌሰር አደም ካሚል ያሉ ትውልዶችን ሀገራችን ማፍራት አለባት። እዛ ላይ ካልሰራን ጠላቶቻችን የምንቋቋምባቸው ሁኔታዎች በጣም አናሳ ነው የሚሆነው። ስለዚህ የኢትዮጵያዊነታችን የአንድነታችን መገለጫ የሆነው አባይ ነገ ከድህነት አረንቋ ለምንወጣበት ህዝባችንን ከረሃብና ከስደት የምናድንበት የምንታደግበት አይነተኛ የኢትዮጵያዊነታችን መገለጫችን ስለሆነ ጽኑ አኩርቶ ያኮራን ስለሆነ አባይ ሌሎች አባዮችን እንዴት አድርገን ነው የምንፈጥረው የሚለውን እሳቤ እንድናደርግ ያስገድደናል። ጥሩ ወንድሜ፣ አንድ ቃል ብነግርህ አባይ በአሁኑ ሰዓት አሁን ባለንበት ሰዓት ያለንብንን እንከን ሀገራዊ ራዕይ የሚፈታልን ዋና ቁልፋችን ነው ብዬ ብል ማጋረን አይሆንም። በኢትዮጵያዊነት የምኮራበት ነው። ህዝባችን ሌላ እንትን አያስፈልገውም። በዚህ ራሱን መቀነት ያስታጠቀ ዜጎች እስከሆነ ጊዜ ድረስ መላው የኢትዮጵያ ህዝብ ሊኮራ ይገባዋል የሚል እምነት አለኝ። ይህን ነው ማለት እንፈልገው። ጊዜውን አላባክን፣ ስሜታዊ ሆኜ ነው የምገልጸው። አመሰግናለሁ። እናመሰግናለን። እኛም ማጠቃለያችንን አድርገውና ታላቁ የኢትዮጵያ ህዳሴ ግድብ የኃይል አቅርቦታችን ብቻ ሳይሆን የእንችላለን የሚለውን ስሜት ጭምር በሁላችን ውስጥ እንዲሰርጽ የሚያደርግ ትልቅ ፕሮጀክት ነው። በሌላ በኩል ደግሞ የማደግ ፍላጎታችንንም የሚያግዝ ጅማሮ ነው ብዬ አስባለሁ። እኛው እንችላለን የሚለውን ሀሳቤም ጭምር ማለት ነው። በሌሎችም ዘርፎችም ጭምር እንድንበረታታ ያደርጋል። ቅድም እንዳልነው በአነስተኛ መስኖችም ጭምር መስራት እንዳለብን እረዳለሁ። ምክንያቱም እስካሁን ድረስ በምግብ ራሳችን አልቻልም። ትልቁ ነገር የሚጀምረው በምግብ ራስን መቻል ነው። ከዛ በኋላ ሌሎች እንደገና የቅንጦት ጉዳዮች የሚመጡት ማለት ነው። ስለዚህ ምንድን ነው መደረግ ያለበት? ቀጣይ ፕሮጀክቱም ፍጻሜው እንዲያገኝ አሁን ወደ 93 በመቶ ወይም ከ92 ነጥብ በመቶ በላይ ከፍ ብሏል። አጠቃላይ ፕሮጀክቱ አፈጻጸም ማለት ነው። ቀሪ ስራዎች አሉት። የፊኒሽንግ ስራ ደግሞ ብዙ የሚጠይቃቸው የፋይናንስ አቅርቦትም የሚጠይቅ ነው። ስለዚህ እዚህ ላይ ኢትዮጵያውያን ምን ማድረግ አለባቸው የሚለውን አጠቃላይ እናንሳና እናጠቃል። እንግዲህ የታላቁ ኢትዮጵያ ህዳሴ ግድብ ፋይዳው በጣም ዘርፈ ብዙ ነው። ስንጠቅሰው ነበረ ኢኮኖሚያዊውን ዝም ብለን በአንድ ነገር እንኳን ብናየው ቀጣይ ዓመት ላይ 5 ተርባይኖች ወደ ስራ ይገባሉ። ያ ማለት የሚያመነጩት የኃይል መጠን ካፓሲቲ ከ1800 ሜጋዋት በላይ ነው። ምን ማለት መሰለ ከግልገል ጊቤ 3 ጋር ተስተካካይ የሆነ የኃይል አቅርቦት 2016 ዘንድሮ ይመጣልናል ማለት ነው። እንግዲህ ግልገል ጊቤ 3 ምን ያህል የኢትዮጵያን የኃይል አቅርቦት ከፍ እንዳደረገው እናያለን።
2016 ላይ በአባይ ላይ ፓርት ኦፍ ኢት የተወሰነው አምስቱ ተርባይን እንኳን ስራ ላይ ሲገባ ግልገል ግቤ 3ን የሚስተካከል ሌላ ኃይል የኢትዮጵያ የኢነርጂ ቋት ውስጥ ይገባል። ይሄ ትልቅ አንደምታ አለ። እንደው ሌላው ዘርፈ ብዙ ኢኮኖሚያዊ ጥቅም ነው ያለው ብለናል። የአሳ ሀብቱ ለምሳሌ የግብጽ ወንድሞቻችን በአመት እስከ 23 ኪሎ ግራም አሳ ይበላሉ። አንድ ሰው ያገኛል የአሳ አቅርቦት 23 ኪሎ ግራም ድረስ። ኢትዮጵያን ስታይ ከ0.5 ኪሎ ግራም በታች ነው። አሳ ምን ያህል ለአምሮ ጠቀሜታ እንዳለው እናቃለን። እና የአሳ ሀብታችን ኢኮኖሚያዊ ፋይዳው በጣም ከፍተኛ ነው። ፖለቲካዊ ፋይዳው ቀደም እንዳልኩት እስከ 5000 ሜጋዋት እስከ 2030 በፈረንጆቹ ብቻ ማስተላለፍ እንፈልጋለን እስከ ታንዛኒያ እስከ ሱዳን እስከ ግብጽ ድረስ። ይሄ ኢኮኖሚያዊ ጥቅም ብቻ አይደለም ያለው፣ ፖለቲካዊ ጥቅምም ከፍተኛ የሆነ ፖለቲካዊ ፋይዳ አለው። ማህበራዊ ጥቅሙ እንግዲህ ምን ያህል እንዳስተሳሰረን እናያለን፣ ምን ያህል እንዳያያዘን እናያለን። ሌላኛው ደግሞ በጣም ትልቁ እንደው የማይዘነጋው የማይረሳው የከፈትንበት ሳይኮሎጂካል ህዝባዊ አስተሳሰብ ስነ ልቦና፣ እንችላለን፣ በራሳችን አቅም እንሄዳለን። አንዲት ነገር ግን ኢትዮጵያውያን ማሰብ አለብን። የየትኛውም ያደጉ ሀገራት የየትኛውም ትልቅ ደረጃ ላይ ሆነ የደረሱ አውሮፓ፣ አሜሪካ፣ ኤዥያን ታይገርስ ከራሳቸው ህዝብ ውጪ የቀየራቸው የለም። የየትኛውም ገንዘብ የቀየረ ሀገር የለም። የየትኛውም አሲስት ተደርጎ በፎሪን ኢንተርቬንሽን በውጭ ጣልቃ ገብነት እንደው ይረዳ ይሆናል ያግዝ ይሆናል አሲስት ያደርግ ይሆናል እንጂ ሀገርን የቀየረ የራስ ትውልድ ነው። ስለዚህ በራስ ትውልድ ነው ኢትዮጵያ የምትለወጠው፣ በራስ በህዝቧ ነው የምትለወጠው። እና እንዴት እንቀጥል ለሚለው ጥያቄ ይሄንን በመገንዘብ ከኛ ውጪ ሀገራችንን የሚቀይር የለም። ከኛ ውጪ እንደው የውጭ እርዳታ የውጭ ዲፕሎማሲ ጫናው ምናምን እሱ ቁም ነገር አይደለም። የራሱ የሆነ ሼር ቢኖረውም የራሱ የሆነ አስተዋጽኦ ቢኖረውም የራስ ህዝብ ነው ሀገርን የሚቀይረው። ስለዚህ አስተዋጽኦአችንን መቀጠል አለብን። ቅድም እንደተናገሩት እህታችን እንደዛ መቀጠል መቻል አለብን። ቴክኒካሊ ብቁ የሆኑ መሐንዲሶች አሉን፣ እያፈራ ነው ግድቡ። አሁንም በዛው አግባብ መቀጠል መቻል አለበት። አሁን ደግሞ ወደ ሌሎችም የኢትዮጵያ ፕሮጀክቶች፣ ወደ ሌሎችም የኢትዮጵያ ተፋሰሶች፣ ወንዞች አቴንሽናችንን አትኩሮቶቻችንን ወደዛ ወስደን አተኩረን መስራት መቻል አለብን። በምግብ ራሳችንን መቻል ቅድሚያ የሚሰጠው ትልቅ ጉዳይ ስለሆነ ማለት ነው። በጣም ጥሩ ውይይት ነው ያደረግነው። እንግዲህ የአባይ እውነታዎች እንደዚህም የታላቁ የኢትዮጵያ ህዳሴ ግድብ አጠቃላይ አሁን ያለበትን ሁኔታዎችና ከመነሻው ጀምሮ እስካሁን ድረስ የነበሩ ሂደቶችን አንስተናል። የታላቁ የኢትዮጵያ ህዳሴ ግድብ ለብዙዎቻችንን እንግዲህ በብዙ መልኩ ተስፋ የምናደርግበት ለሀገራችንም ጭምር የእድገት መሰረት ሊሆን የሚችልና የህዝብ ለህዝብ ግንኙነቱንም ሊያጠናክር የሚችል ይበልጥ በብሔራዊና በሀገራዊ ጉዳዮች አንድነታችንን ሊያጠናክር የሚችል ትልቅ ፕሮጀክታችን ነው። ይህን ደግሞ እንግዲህ ለማጠናቀቅ የሁሉም ህብረተሰብ ተሳትፎ የሚጠይቅ ነው። አቶ ያሬድ ሙላቱ የግድብ መሐንዲስና እንደዚሁም ደራሲ ለነበረን ቆይታ በጣም ነው የማመሰግነው። እኔም አመሰግናለሁ። ተመልካቾቻችን፣ የዛሬው የዳጉ ውይይታችን ይህን ይመስላል። ከዩቱ ጋር ተመስገን እንዳለ ነበርኩ። ሰላም።